አንዳንድ ነገሮች የሸገር አንዳንድ ነገሮች በሸገር FM 102.1 ዘወትር ሐሙስ ጧት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች ነጋሪኛ ብቻ አይደለንም እናንተም እንጂ ሊነገርላችሁ ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን እኛ አጣርተን እንነግራችኋለን። አንዳንድ ነገሮች በሸገር FM 102.1 አዲስ አበባ ኗሪዎች በታክሲ በሞተር በግር ወይም የሚያልፍ መኪና ለምኖ በመሄድ የለተለት እንቅስቃሴያቸውን ያከናውናሉ። በከተማችን ታክሲዎች ጧትና ማታ አይገኙም። በዛ ላይ ታክሲ የማይገባባቸው ቦታዎችም አሉ። የባቡር አገልግሎቱ በተወሰኑ ስፍራዎች ብቻ ነው ያለው። ተጠቃሚውም የተወሰነ ነው ማለት ነው። ከሁለት ዓመት በፊት አገልግሎት መስጠት የጀመረው ይኸው የቀላል ባቡር አገልግሎት ብዙዎች ቢያወዱስትም አሁንም የከተማይቱን የትራንስፖርት ችግር አለመቅረፉ ያማርራቸዋል። በሰዓታቸው የማይገኙ ውስጥም ከገቡ ተጨናንቀው ነው የሚሄዱት። ሰልፍ ሳይኖር ሰዎች ተጋፍተው ነበር ቀድሞ የሚሳፈሩት። አሁን ከተማው እየሰፋች ህዝቡም እየሰፋ እየበዛ በመሄዱ አሁን ላይ በባቡሩም በታክሲም በባስ የሚጓዙ ሰዎች ተራ ይዘው ይሰለፋሉ። ይህ ያለውን የትራንስፖርት ችግር አባብሶታል። ከዚሁ ጋር ደግሞ አልፎ አልፎ ያልተቀናጀና ስርዓት የሌለው ስምሪትም ያጋጥማል። በአንዳንድ ቦታዎች ላይ የችግሩ መባባስ ምክንያቶች ምንድናቸው? ለመሆኑ የአዲስ አበባ ትራንስፖርት ችግርን ለመቅረፍስ መንግስት ምን እየሰራ ነው? የዛሬው የአንዳንድ ነገሮች ርዕሰ ጉዳያችን ነው። አንዳንድ ነገሮች ሰላም የተወደዳችሁ አድማጮቻችን እንደምን ሰንብታችኋል? ይህ በየሳምንቱ በዚህ ሰዓት በእናንተ ሬዲዮ ሸገር FM የሚቀርበው የአንዳንድ ነገሮች ፕሮግራማችን ነው። እንሆ የታህሳስ 4 ቀን 2011 ዓመተ ምህረት ፕሮግራማችን ተጀምሯል። በዛሬው ውይይታችን ቀደም ብዬ በነገርኳችሁ የአዲስ አበባ ትራንስፖርት ችግር ለመቅረፍ ምን እየተሰራ ነው? ምንድናቸው ችግሮቹ? የችግሮቹ መነሻዎችስ ምንድናቸው በሚለው ላይ ማለት ነው የአዲስ አበባ መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ ምትኩ አስማረም ጋብዘናቸዋል። ባልደረቦቼ መኮንን ወልዳረጋይ በ0111 275454 አስተያየትና ጥያቄያችሁን ሲቀበል፣ ቴክኒኩን ደግሞ ደራርቱ ሰለሞን ተቆጣጣሯለች። ግርማ ፍሳ ነኝ። ከመልክቶች በኋላ ተመልሰን እንገናኛለን። መልካም ቆይታ። አቶ ምትኩ በጣም አመሰግናለን በሸገር ስም ቀድሞ ምን ይመጡት እንደው ለማ አመሰግናለሁ እድሜ ይስጥልኝ። የዛሬ ጉዳያችን የኔም የርሱም የሚያዳምጡን አድማጮቻችንም ጉዳይ ነው። አዲስ አበባ ከተማ ላይ በትራንስፖርት ችግር ምክንያት ተማሪዎች እንኳን ለሊት ይወጣሉ። ታዳጊ ህጻናቶች ከአራት አመት በታችም ያሉ ወይም ከአራት አመት በላይም የሆኑ 12 ሰዓት ይነሳሉ፣ 11 ሰዓት ይነሳሉ። በብርድ በታክሲ ምን በራሳቸው በቤት መኪናም ቢሆን እንዲሄዱ ይደረጋል። ትምርት ቤት ራቅ ያለ ቦታ ያሉ ህጻናቶች በተለይ ከትምርት ቤት አካባቢ ላይ ካሉ ተማሪዎች ቀድመው ይገኛሉ። ይሄ የልጆቹ የእንቅልፍ ሰዓትም ሳይጨርሱ በዛ ሰዓት ትምርት ቤት መገኘቱ የትራንስፖርት ችግር ስላለ ከዛ ቀድሞ ለመገኘት ነው። በአጠቃላይ ከህጻናት እስከ አዋቂ ከወጣት እስከ ጎልማሳ የአዲስ አበባ ኗሪ በትራንስፖርት ችግር እየተጎዳ እንዳለ አንዳንድ ጥናቶችም ይጠቁማሉ። እኔና እርሶ ምስክር መሆን እንችላለን። በዚህ ጉዳይ ላይ ቢሮ ምንድን ነው የአዲስ አበባ ትራንስፖርት ችግር ምንድን ነው ይላል መነሻው? እሺ፣ አመሰግናለሁ። ምናልባት አጠቃላይ ችግሮቹ ላይ ተነስቶ ስለ ችግሮቹ ምንድን ናቸው የሚለውን ከማውራቱ በፊት ቢሮ ምንድን ነው የሚለውን ነገር የተወሰነ ሀሳብ ሰጥቼ መግባት ነው የምፈልገው። እንደ አጠቃላይ የዚህ የመንገድና ትራንስፖርት ቢሮ በአዋጅ 35/2004 የማዘጋጃ ቤታዊ አዋጅን በድጋሚ ለማሻሻል በወጣው 43/2007 መሰረት በድጋሚ የተቋቋመ ነው። ይሄ መንገድ ትራንስፖርት ቢሮ በስሩ ወደ 6 የሚደርሱ ትልልቅ ተቋማቶችን ይዞ የሚገኝ ነው። በዋናነትም
የመንገዶች ባለስልጣን አለ። አጠቃላይ ከተማዋን መንገድ ዲዛይን የሚሰራ የሚያለማ ወይም የሚገነባና እንደዚህ መተጨማሪ የሚያስተዳድር በሁለተኛ ደረጃ የመንገድ ትራፊክ ማኔጅመንት ኤጀንሲ የሚባል አለ። አጠቃላይ በከተማ ውስጥ ያለውን የትራፊክ ፍሰቱንና ከትራፊክ አደጋዎች ጋር ተያይዞ እሱን ስራ በዋነኝነት የሚሰራ። በሶስተኛ የአሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን የሚባል አለ። ይሄ ደግሞ ከአሽከርካሪዎች ጋር ተያይዞ ከመኪናዎች ጋር ከሽያጭ ከመሳሰሉት የአገልግሎት ስራ የሚሰራና ከተሽከርካሪዎች ጋር ተያይዞ ከመንጃ ፍቃድ ጋር በዋናነት እና ከተቋማት ጋር ከተሽከርካሪ ጋር ደግሞ ተያይዞ የመኪናዎች ጋር ከመኪናዎች ሽያጭ ስም ዝውውር መሰረት ጋር የሚሰራ። እንደዚሁም በአራተኛነት የአዲስ አበባ ትራንስፖርት ባለስልጣን አለ። አሁን የምናየውን አጠቃላይ የህዝብ ትራንስፖርት ቁጥጥርና ስምሪቱን በበላይነት የሚመራና እንደዚሁም በተጨማሪ ትራንስፖርት መሰረተ ልማት ብለን የምንጠራቸው እነሱን የሚያለማና የሚያስተዳድር፣ በተጨማሪም የትራንስፖርት ፕሮግራሞች ማስተባበሪያ ጽህፈት ቤት የሚባል አለን። አጠቃላይ በከተማ ውስጥ አሁን የምንሰራቸውን ስራዎች በጥናት መነሻ ተደርጎ የሚሰሩ ስራዎችን በዋናነት ጥናት የሚያጠና የእነዚህን ተቋማት አቅም የሚገነባና በመጨረሻ የትራንስፖርት ፈንድ ጽህፈት ቤት አለ። ይሄ ፈንድ ጽህፈት ቤት ብለን የምንጠራው ደግሞ አጠቃላይ በትራንስፖርት የሚገኙ ገቢዎች አሉ። እነዛ ገቢዎችን በመሰብሰብ ወደ ትራንስፖርቱ መልሰው እንዲውሉ መነሻ በማድረግ የተቋቋሙ ናቸውና ለአጠቃላይ ቢሮ ይሄን ያህል ቁመናና ከበስሩ ወደ ከ8000 በላይ ሰራተኞች በአጠቃላይ በዚህ ቢሮ ውስጥ የሚገኙበት አግባብ ነው ያለው። ለዚህ ለዛሬ ውይይታችን ግን አራተኛ ላይ ጠሯት ጉዳይ ነችኛና እርስዎን እንደዛሬ ያገናኘችን እዛ ላይ ትኩረት እናደርጋለን። ትራንስፖርት እጥረት ችግርን የሚመለከተው የትራንስፖርት ስራ የሚሰራው የአዲስ አበባ ትራንስፖርት ቢሮ ነው ማለት ነው። በዛ ላይ ነው እና ቀደም ብያነሳው ጥያቄ አሁን ይመልሰው። እሺ፣ ያው የችግሮቹ የትራንስፖርት ሁሉንም የሚነካም ስለሆነ ነው። መንገድን የሚነካል፣ መንገድ ከተዘጋ መሄድ አይችሉም። ትራፊክን የሚነካል፣ ፍሰቱ በአግባቡ ካልኖረ ስምሪቱን በስርዓቱ መስጠት አንችልም። ከነዚህ ጋር የሚያያዙ ስለሆኑ ነው። በተጨማሪም ያው የአንበሳ የከተማ አውቶቢስና ቅድም የሸገሬ ብዙሀን ትራንስፖርት ድርጅቶች በትራንስፖርት ባለስልጣን ስር የሚገኙ ተቋማቶች ናቸው። እንደ አጠቃላይ የከተማዋ የትራንስፖርት ችግሮች ምንድን ናቸው የሚለውን ስናይ ችግሮቹ በመነሻነት ትናንትና ከትናንት ወዲያ የተፈጠሩ አይደሉም። ለበርካታ ጊዜ በዚህ በዘርፉ ላይ በትራንስፖርቱ ዘርፉ ላይ ማለት ነው ብዙ ወጪ ባለማውጣታችን ስራዎች ባለመስራታችን እየተደማመሩ መጥተው አሁን ባለበት ደረጃ ላይ የደረሱ ናቸው እና በዋናነት የምንም ነገር ችግር መነሻው የአቅርቦትና ፍላጎት አለመጣጣም ነው። በመነሻነት ከትራንስፖርት ስርዓቱ ጋር ተያይዞ በቀን የምንፈልገው ምን ያህል ትራንስፖርት ነው ወይም ምን ያህል ጉዞ ነው ፍላጎት ያለው የሚለውን ትራንስፖርት ቢሮ ለማጥናት ሙከራ አድርጓል እና በዚህ የተነሳ በቀን ውስጥ አሁን የመጓዝ ፍላጎት እንደ ከተማ አስተዳደር ወደ 5.4 ሚሊዮን የጉዞ ፍላጎቶች አሉ። ሰዎች አረ የጉዞ ፍላጎት አንድ ሰው ምናልባት ወደዚህ ለመምጣት አንተ 2-3-4 ታክሲ ልትይዝ ትችላለህ። እያንዳንዱ እንደ ጉዞ የምትሰራበት ሂደት ነው ያለው። አሁን ግን እኛ እያሟላን ያለ ነው ወደ 3 ሚሊዮን አካባቢ ጉዞዎችን ነው እያሟላን ያለ ነው። ስለዚህ በጉዞና በፍላጎትና በአቅርቦት መካከል ከፍተኛ ልዩነት አለ። ይህን የምናየው ስለዚህ የችግሩ መነሻ የአቅርቦትና አንደኛው ፓርቲ የአቅርቦትና ፍላጎት የተጣጣመ አይደለም። ይህን ስንል ህብረተሰቡ ጉዞ እያገኘባቸው ያሉት ነገሮች ምንድን ናቸው ወይም ትራንስፖርት እየሰጠን ያለንባቸው ነገሮች ስናይ በአብዛኞቹ ብዙ ሰዎችን በሚያጓጉዞ አይደለም፣ በታክሲዎች ነው አገልግሎት እየሰጠን ያለ ነው። ከከተማዋ ትራንስፖርት 79% የሚጠጋው እየተሸፈነ ያለው በታክሲዎች ነው። ይህም ማለት በኮድ አንድና በኮድ 3 ድጋፍ ሰጪዎች ብለን በምንጠራቸው በሚኒባስ በተለምዶ በምንላቸው እየተሸፈነ ያለበት አግባብ ያለበት ሂደት ነው ያለው እና ከዚህ ጋር ተያይዞ አብዛኛው የታክሲም ስርዓቱን ወይም ስምሪቱን ስናይ አቅርቦቱና ፍላጎቱ እንዳይጣጣም የራሱ ምክንያቶች አሉት። ከአጠቃላይ ታክሲዎች ለምሳሌ አሁን ባለው ደረጃ በእርጅና ምክንያት አብዛኞቹ ምልልሳቸው ወደ ጋራጅ የሆነበት፣ ሁለተኛ ከአሰራርም አንጻር ስናይ ቀን እየቆጠሩ የሚሰሩበት ሂደት ያለበት ነው። በዓላቶች ነገር አብራሩ ስቲል አድማጭ ቀን እየቆጠሩ እያልን ስናል በማናነት ምንድን ነው? ለምሳሌ በዓላቶች መነሻ አድርጎ አንድ ነው ዛሬ እንዲህ ስለሆነ የማይገባበት ሂደት አለ። በእንደዚህ ማለት ተለምዷዊ ነገሮችም ያው የማክበሩ ሂደቱ ብቻ ሳይሆን በዚህ በእንደዚህ በመሳሰሉ የተነሳ ሁለተኛ ምክንያት ያለበት ሂደት ነው ያለው። ሶስተኛም በቁጥጥራችንም በራሱ በሰው ኃይል የምንቆጣጠረው ስለሆነ ወደ መስመር መግባቱ ወይም ወደ ቁጥጥርም ራሱ የመገባንበት ዋነኛው ምክንያት
አቅርቦትና ፍላጎት ስላልተጣጣመ ያን ሊጣጣም ከመድረግና ያን ሊጣጣም ከመወሰን አንጻር የተሰራበት ሂደት ነው ያለው። ስለዚህ አቅርቦትና ፍላጎቱን ለማጣጣም ያልተቻሉበት ወይም ያልደገፉበት ሌሎች ምክንያቶች ምንድናቸው? አቅርቦቱን በዋናነት አዲስ መኪና በመግዛት ብቻ አይደለም፣ ባሶች እየገዛን ያስገባን ነው ወይንም ያሉትንም ደግሞ ወደ ጥገና እንዲገቡ በማድረግ ብቻ ሳይሆን ምልልሳቸው እንዲፈጥን ከማድረግ አንጻር ለምሳሌ አንድ መኪና ወጥቶ ሄዶ እዛ ድረስ ሲመለስ ድረስ የሚፈጅበት በጣም ከፍተኛ ሰዓት ነው። ያንን ምልልስ እንዲፈጥሩ እንዲገቡ ከማድረግ አንጻር በዋናነት ችግሮች አሉ። ስለዚህ አንደኛው ያቅርቦትና ፍላጎት አለመጣጣም ችግሮች ናቸው። ይህን መነሻ አድርገው ምን ሰራን የሚለውን በኋላ ላይ ማንሳቱ ዋናነታውን ችግሮች ይነሱ ስለተባለ፣ ሁለተኛ ከትራንስፖርት መሰረተ ልማት ጋር ተያይዞም የራሱ የሆኑ ችግሮች አሉ። ለምሳሌ በየቦታው ከአውቶቡስ መጠበቂያዎች ጋር ተያይዞ የአውቶቡስ መጠበቂያዎች እጥረት አለ። ከተርሚናል ጋር ተያይዞ ተርሚናል ስል ምን ማለት ነው? ባሶች የሚነሱበትና መጨረሻ ላይ ህብረተሰቡን የሚያራግፉበት ቦታዎች ላይ በዛ ደረጃ ተርሚናል ዝም ብለን በስም እንለዋለን እንጂ ሙሉ ፋሲሊቲዎች በአሟላ ደረጃ ህብረተሰቡ ቁጭ ብሎ መጠበቅ ባለበት ደረጃ ላይ በተሟላ ደረጃ የተደረገ የለም። ከዚህ ውጭ ደግሞ ያው ለአውቶቡስ ብቻ የተለዩ መስመሮች አለመኖራቸው ምልልሱ ቅድም ስናነሳ የነበረውን እንዲፈጥን ከማድረግ አንጻር፣ እንደዚሁም አውቶቡሶች የሚጠገኑበት ቦታ ያስፈልጋል። ጠዋት ሲወጡ የሚጸዱበት ቦታ ያስፈልጋል። ጠዋት ሲወጡ የተሟላ ጤንነት ይዞ መውጣት አለባቸው። እነዚህን ለማሰራት የሚያስችሉ ዲፖዎች የምንላቸው አለ። የእነሱ ጥረቶች የነበሩበት ወይም ያሉበት ሂደት ነው ያለው። ከዚህ በተጨማሪ አጠቃላይ የዚህ የህዝብ ትራንስፖርት አገልግሎት አሰጣጡ በአብዛኛው ሰውኛ የሆነ ነው ያለበት፣ በሰው ኃይል የሚሰራበት ሂደት ነው ያለው። በዚህ በመሆኑ የተነሳ ከስምሪት አንጻር ችግሮች አሉ። የስምሪት መስመሮች ቅድም ስታነሳቸው ከነበሩት ነገሮች አንጻር፣ ስለዚህ እነዚህን ወደ ቴክኖሎጂ እየደገፉ ከመሄድ አንጻር የራሱ ክፍተት አለው። እንዳጠቃላይ ስናነሳ ግን ያው ከአዲስ አበባ ችግር ጋር ተያይዞ የሚነሳው በዋናነት የትራንስፖርትም ወይም ለሌሎች ነገሮች እንደ ዋናነት ችግር የሚሆነው የዚህ የህዝብ እድገቱ ሁኔታ ትንሽ ለየት ያለ ነው። ለምሳሌ አንድ ተማሪ ከትምህርት ቤት ተነስቶ እስከ ከተወልዶ ትምህርት ቤት እስኪደርስ ድረስ የራሱ ሂደቶች አሉት። ትራንስፖርት መቼ ነው የሚፈልገው የሚታወቅበት ሂደቶች አሉ። ግን እዚህ ባለው ያው ማዕከል አዲስ አበባ ላይ ባለውና በአጠቃላይ በዙሪያ ያሉት ልማቶች አሉ። በእነዚህ ወሳኝነት ወደ አዲስ አበባ የሚመጣው የህዝብ ፍልሰቱን በጣም ከፍተኛ ነው እና ይሄ ፍላጎቱና አቅርቦቱን ከማጣጣም አንጻር እየሰራን ያለናቸውን ስራዎችን የበለጠ እንድና እንዳንሄድባቸው ያው መንስኤ የሆኑና እንደ ችግር የምናነሳቸው ስለዚህ በቢሮ ደረጃ እነዚህ ችግሮች በዋናነት እንደ ችግር ይዘናቸው ወይም እንደ ችግር ተይዘው እነሱን ለመስራት ወይም እነሱን ለመፍታት ደግሞ እየሄድን ያለንበት አግባብ ነው ያሉትና እነዚህ ከላይ የጠቀስኳቸው በዋናነት በዘርፉ ያለው ወይም የትራንስፖርት ስርዓቱ የተሻለ እንዲሆን ከማድረግ አንጻር እንደ ችግርና ተግዳሮቶች ለይተን ይዘን እየተንቀሳቀስን ያለንበት አግባብ ነው። በጣም ጥሩ ነው። እንዲያው አንዳንዶቹን መልሰን ማንሳታችን አይቀርም። መቆጣጠር የማትችሏቸው ጉዳዮች አሉ። ለምንድን ነው መቆጣጠር የማትችሏቸውን ጉዳዮች እንደ ችግር አድርጋችሁ ራሳችሁ እንደምትፈቱት? ለምሳሌ እነዚህ የገለጹልኝን ችግር ለመፍታት የሄዳችሁበት ሂደት ይኖራል ወይም የወሰዳችሁት እርምጃ ይኖራል ወይም ደግሞ ችግሩን ለመፍታት ይህ ያስፈልጋል፣ ይህ ያጋጥመናል ችግር ስትሉ አብራችሁ መፍትሄውንም ስለምታበጁ ማለት ነው። ባህላትን በተመለከተ ታክሲዎች ባህላትን ጠብቀው ያሽከረክራሉ። ይሄ የመብት ጉዳይ አይደለም? አዎ፣ ለሳነሳ የነበረው በዋናነት ምንድን ነው ያው በኖርማሊም የረፍት ጊዜም አላቸው። ከቁጥጥሩ ጋር ተያይዞ የረፍት ጊዜ ማስገደድ አይቻልም አላቸው ስንል ያው ባላቸው ቀን ውስጥ ለምሳሌ በወር ውስጥ ምን ያህል ቀን ለጋራጅ የሚሰጣቸው ጊዜ አለ። አንዳንዶቹ ያንን የጋራጅ ጊዜ ተከተው እየሰሩ ያሉበት ሂደቶች አሉ። ከዛ ውጭ ግን ከተሰጣቸው ቀናቶች ቅድም ያነሳሁት ምንድን ነው ያው ያለንበት የትራንስፖርት ስርዓት ምን ያህል ክፍተቶች ያሉበት እንደሆኑ ከማሳየት አንጻር ነው። ከዛ ውጭ ግን ባሉት ላይ እያንዳንዱ ታክሲ በየቀኑ ጠዋት ላይ ቦታው ላይ መገኘት አለበት። አንድ አሰራር አለን። ያው ብዙ ጊዜ ወደ ቁጥጥር የምንገባ ወይም ቁጥጥር ላይ በዋናነት የምንገባበት ምክንያት ምንድን ነው? የአቅርቦቱና ፍላጎቱ የተጣጣመ መሆን ሲያቅተን ወደ ቁጥጥር የምንገባው። የዚህም የታክሲ ትራንስፖርትን በዋናነት ስንጀምር ከዞናዊ ስምሪት ጋር የሚያያዝ ነው። 2003 ላይ ነው የተጀመረው ይሄ ዞናዊ ስምሪት። ለምንድን ነው ዞናዊ ስምሪትን በዛ ሰዓት ልንጀምር ይቻል ነው? አሁንም ታክሲዎች በቁጥጥር ወይም ባለስልጣኑ በሚያወጣላቸው መስመርና መስመር ብቻ እንዲሰሩ የተደረጉት ለምንድን ነው የሚለው ያው ብዙም ጥያቄዎችን በርካታም ጊዜ ስለሚነሱ ለምን እንደ ልባችን መስራት አንችልም የሚል ነገር ስለሚነሳ ነው። እንደ ቢሮ የቢሮው ማቋም ምንድን ነው? ታክሲዎቹ
ወይ ማንንም በፈለገበት መስረት ቢሰራ ወይ ማንንም በፈለገበት ወይ በሚፈልገው ደረጃ በሚወጣው አግባብ ቢሰራ ውጤታማ ይሆናል የሚል እምነት ያለን። ነገር ግን አጠቃላይ ቅድም ካነሳሁት ያቅርቦትና ፍላጎት አንጻር ስናይ በታክሲ ብቻ ምንሸፍናቸው ወደ 406 መስመሮች ነው ያሉት እንደ አዲስ አበባ። አዲስ አበባ እንደ ድሮ አይደለች ወይ 2003 እናዘጋጃት እንደነበረው ወይም ከ10 አመት በፊት እንደነበረው አይደለም። የኮንዶሚኒየም ቤቶች ግንባታና በመሳሰሉት ሂደቶች ወደ ጎን በጣም የመለለጠት ሂደቶች አሉ። ከዚህ ተነሳ በአምስት ዞኖች ተከፍሎ ያለውን ሂደት እየሄድንበት ነው ያለ ነው። እንዴ አንዴ ላቋርጠውና አድማጭም አለ አንጫጭሩ ጥያቄ ግን መቆጣጣሩ ትክክለኛ ነው ወይ? መብታቸው አይደለም ወይ ታክሲ ነጂዎች በፈለጉት ጊዜ መንዳት የግል ስለሆነ ብዬ ነው? አጭር መልሱ ምንድነው? ነው ወይስ በውላቹ መሰረት ባልስልጣን መስሪያ ቤቱ በሚያወጣው የቁጥጥር ሰሌዳ ውስጥ ገብቶ የመስራት ግዴታ አለባቸው? እሱ ብቻ አይደለም ያው እንደ አዲስ አበባ ትራንስፖርት ባለስልጣን ይሄንን ሲያደርግ አጠቃላይ ትራንስፖርት ስርዓቱን የመቆጣጠር በአዋጅ የተሰጠውም ስልጣን አለና ከዛ መነሻነት ለህብረተሰቡም አገልግሎት ከመድረስ አንጻር ቁጥጥር መኖሩ በአሁኑ ሰዓት ቅድም እንደልኩት ነው አቅርቦትና ፍላጎት እየተጣጣመ ስላልሆነ በዛ ምን ለማጣጣም ወደፊት አቅርቦቶቹ እየሰፉ የሚመጡበት ሰዓት ላይ ክፍተት ባለበት ላይ መንግስት እየገባ አገልግሎት ይሰጣል። አሁን ባለው ደረጃ ግን እነሱ ናቸው ህዝቡ ህብረተሰቡ እንዲያገኝ ከማድረግ አንጻር ያለው አማራጭ ነው። አድማጫለን ወደ አድማጫችን እንሄዳለን። ስለዘገየን በጣም ይቅርታ። እሺ ሄሎ ሄሎ እንደምን አደራችሁ? ጤና ይስጥልን። ማን እንደበል? ዳንኤል ባላሌ ወይ ታክሲ አሽከርካሪ። እሺ አቶ ዳንኤል አንድ ሁለት ጥያቄዎችን ማንሳት ፈልጋለሁ። ስላገኘኋቸውም ትብረት ይስጥልኝ። እሺ አቶ ዳንኤል ከዚህ ከዞናዊ ትምህርት ጋር በተያያዘ ሁለት አበይት ነገሮችን ማንሳት ፈልጋለሁ። የታክሲ ማህበራት ዞናዊ አሰራርን ፍትሃዊ ከማድረግ የታክሲላን ቅያሬ ወይንም ምደባን ፍትሃዊ ከማድረግ አንጻር ትራንስፖርት መስሪያ ቤቱ የታክሲ ማህበራትን አደራጅቶ ነበር። የታክሲ ማህበራትን ማደራጀቱን ብቻ ሳይሆን ታክሲ ማህበራት በምን አይነት መልኩና እንዴት እንደሚሰሩ ክትትል ከማድረግ አንጻር እዚህ ግባ የሚባል ስራ ይሰራም አይመስለኝም። ብዙ ጊዜ ግን ለምሳሌ ታፔላ ይቀይራል የታክሲ ማህበር። ታፔላ ስንቀይር በሁለት ወር አንድ ቀን 60 ብር ነበረ የምንከፍለው፣ አሁን 245 ብር ነው ክፍያው። አዲስ ታፔላ አይመረትም፣ ያንኑ ነው የምትቀያይረው። ክፍያው ከጊዜ ወደ ጊዜ እያደገ ነው የሄደው። በዛ ላይ ደግሞ የታክሲ ማህበራት የራሳቸውን ክስ የሚያደልና በዝውውር ወቅት ተጀምሮ ሲሰራ የነበረውን እንትን የምትፈልገውን ታፔላ ሄደ የመውሰድ ሁኔታዎች አሉ። ያላቸውን ሂሳብ ኦዲት ከማድረግ አንጻር ከመሳሰሉት ነገር አንጻር ይህ ነው የሚባል ስራ እንደው እንደ ቀንድ አውጣ ራሳቸውን ቀብረው የራሳቸውን ክስ የሚያደለቡ የሂሳብ ቁጥጥራቸው የማይታወቅ ለታክሲ ባለ ንብረት ሲባል ጎማዎች፣ ዘይቶች ከተለያዩ እንትኖች የመጡ የሚሸጡበት ዋጋ አለ። ገቢያቸው ወጪያቸው ምን እንደሆነ የማይታወቅ ታክሲ ማህበር ከተመሰረተ ጊዜ ጀምሮ እስከ ዛሬው ዕለት በአመራርነት ቦታ ላይ ያሉ ፈላጭ ቆራጭ የሆኑ እንትኖች ያሉበት ነው እና ይህን መስክ ከማስተካከልና አስታርቆ ከመሄድ አንጻር ትራንስፖርት መስሪያ ቤቱ ለበይ የሰጠ ነው የሚመስለኝ እና እጅግ በጣም የሚያሳዝን ሁኔታ ነው የሚታየው። በአሰራሩ ሁኔታ በጣም አዝናለሁ። ሌላው ምንድነው እሱ የትራንስፖርቱን ችግር ለማቃለል ወደ ማስተር ስፖርት የታክሲ ባለ ንብረቶች እንዲሄዱ አውቶቡሶች በብድር ሊገዙና ባለ ንብረት ሊሆኑ የሚችሉበትን ሁኔታ ትራንስፖርት መስሪያ ቤት ዘርግቷል። 30% በመዋጮ 70% ከባንክ በብድር የሚገኝበትን ሁኔታ አመቻችተን በእንቅስቃሴ ላይ እያለን ሌላ የፒኤልሲ ምስረታ የሚባል ነገር መጣ። ፒኤልሲ ማለት ምንድን ነው? እሱ በቡድን ተደራጅተው እያንዳንዱ የኮስተር ባለቤት ሊሆን የሚችልበትን በማህበር መደራጀት እንደምንችል፣ ለዚሁም 10,300 ብር በመዋጮ እንዲሰበሰብ ተደረገ። በአንዱ ስብሰባ ወቅት የመንገድ ትራንስፖርት ተወካይ እንዳሳውቁት ከሆነ ከማስ ትራንስፖርት ውጪ በሌሎች የትራንስፖርት አደረጃጀቶች ውስጥ ይሄንን ፍቃድ ትራንስፖርት ባለስልጣን አልሰጠም ብለው ሲያስገነዝቡ ሰምቻለሁ። ይሄ ብር ሲሰበሰብ ግን ትራንስፖርት ባለስልጣንም ነበረ። ሁሉም የሚያውቁት ጉዳይ ነው። ብሩ ተሰብስቦ ነው ያለው። ምን እየተሰራ ነው? ምን እየተደረገ ነው? እውነት ለዚህ ከተማ የትራንስፖርት ፍትሃዊ አገልግሎት ትራንስፖርት ባለስልጣን
ተቀራርበው እየሰራ ነው ወይ የሚሉትን ጥያቄዎች ማንሳት ፈልጋለሁ። ትብረት ይስጥልኝ ድርምዬ። እሺ አቶ ዳንኤል እናመሰግናለን። እንግዲህ ምናልባት አቶ ምትኩ በኋላ ላይ መላሽ ሊሰጥባቸው ይችላል። ሌሎች አድማጮችም ካላችሁ በቢሮ አሰራር ላይ መናገር ትችላላችሁ። 011-27-54-54 ደግሞ አለውኝ 011-27-54-54 ላይ መደወል ትችላላችሁ። አሊያም ደግሞ በ8101 ድምጽ ጽፋችሁ ጥያቄያችሁን ማቅረብ ትችላላችሁ። ሌላ አድማጭ አለ ደግሞ። ሄሎ ጤና ይስጥልን ማን እንበል? አብዲ ይባላል ከመርካቶ አካባቢ ነው። እሺ አቶ አብዲ ቀጥሉ። ሰላም ናችሁ? ደህና ነን አለን። አንድ ሐሳብ ነበር ያኛው ሐሳብ ምን ነበር? ከዚህ ዛሬ 4 አመት አካባቢ መንጃ ፈቃድ አውጥቼ ነበር። እሺ እና አሁን ሄጂ ሳስቀየር እኔ አሁን እስከ 4 አመት ሙሉ አልነዳሁኝ መኪና፣ ግን ወዲያውኑ ተቀየረልኝ። ያለሁበትን ብቃት ምናምን ነገር ምንም ቼክ ያደረጉበትን ነገር የለም። እሺ እሺ እና ብቃቴ ምን ያህል ይሁን እንደዚህ በዚህ ምክንያት ብዙ ሊፈጠሩ የሚችሉ ችግሮች የሉም? አሁን ያለበት እንኳን እንት ሳያውቁ ፍቃድ የመንጃ ፍቃዱን መቀየራቸው ተገቢ ነው ወይ? ይሄ ስራ እንዴት ነው እንድትሉልኝ ነው። እሺ ሌላው ደግሞ እዛው ጤና ጣቢያ ደግሞ ሄጄ ነበር። ጤና ጣቢያ ደግሞ አይኔን ቼክ አላደረገችኝ። ዝም ብላ ነው ያቺ ወረቀቷን የተሰጠኝ። ከዛ መንገድ ትራንስፖርት ሲሄድ ወረቀት እንዳመጣ ጠይቀውኝ ነበር፣ የጤና ጣቢያ ማለት ነው። ሄሎ እሺ ያዳመጥን ነው እና ወረቀቱ አይኔን ቼክ ታደርገኝ ማለት ምንም ኤግዛም ሳታደርገኝ ነው የሰጠችኝ። አሁን መንጃ ፈቃድ ተቀይሮልኛል ማለት ይችላለሁ፣ ግን ብቃቴ ምን ያህል ይሆን? 4 አመት ሙሉ ያለሁበትን ኮንዲሽን የጤንነቴን ሁኔታ ዝም ብሎ ደሜም ቼክ ተደርጎ ነው የተሰጠው። ይሄ ነገር እንዴት ነው እንድትሉልኝ ነው። ሌላው ደግሞ አብነትና ሰባተኛ ላይ ትልቅ መንገድ ርቀት አለ፣ ድልድዩ የተዘጋ ማለት ነው፣ ህብረተሰቡ የተቸገረበት እና በዛም ዙሪያ ላይ ያለው ነገር ምን ያለው ነገር ኢንፎርም እንድታደርጉልኝ ነበር። በጣም ይቅርታ። እሺ እናመሰግናለን አቶ አብዲ። የተወደዳችሁ አድማጮቻችን፣ የአዲስ አበባ ትራንስፖርትን ችግር ለማቃለል ምንድን ነው መሰራት ያለበት? ቢሮውስ ምን እየሰራ ነው የሚል ነው አብይ ርዕሳችን። ሌሎች ጉዳዮች እንግዲህ ምናልባት መሀል ላይ የተነሱትን ለመመለስ ኃላፊው ይሞክራሉ። ዋናው ግን ትኩረታችን የትራንስፖርት ችግሩን በተመለከተ ይሆናል። ቅድም ከተናገሩት ውስጥ አቶ ምትኩ ያረጁ ታክሲዎችንም አንስተዋል። በአውቶቡሶች ቦታ ላይ መንገድ ተሰምሮ ነበር፣ ማኔጅመንቱ አስምሮ ነበር አይደለ? አውቶቡሶች ብቻ የሚሄዱበት የሚመላለሱበት። እሱንም በተመለከተ ከተሰመረ በኋላ ምንድነው አገልግሎት እንዳይሰጥ ምክንያት የሆነው የሚለውንም እንዲመልሱልን የኔና የአቶ ዳንኤልን ጥያቄ ይመልሱልን። አቶ አብዲ ያነሱትን ግን አጠር አድርገው ሊነግሩን ይችላሉ። እሺ እንደ አጠቃላይ ያው ቀደም የጀመርኩት ከዞናዊ ስምሪት አንጻር ተያይዞም የተነሳ ስለሆነ በዋናነት እኛ ማዕከል የምናደርገው ህብረተሰቡን ነው። እነዚህ ታክሲዎች አሁን እየሰሩ ያሉት ሁል ጊዜ ከጠዋቱ ለአንድ ሩብ ጉዳይ ጀምሮ እስከ ማታ 2 ሰዓት ነው። ከዛ በኋላና እንዲሁም ቅዳሜ እስከ 6 ሰዓት ድረስ ነው እየተሰራ ያለው። ዞናዊ ስምሪቱ መኖሩ ወይም ቁጥጥር መኖሩ ምንድን ያለው ጥቅም የሚለውን ቅዳሜና እሁድ ማየት የሚቻል ነው። በተለይ ቅዳሜ ከሰዓትና እሁድ ለታ ከፍተኛ የትራንስፖርት ችግሮች ያሉበት ሂደት ነው ያለው እና ሁሉም እንደፈለገ ይሰራ ቢባል አሁን ባለው ደረጃ ላይ መስመሮች በሁለት ነው የሚከፈሉት። አንደኛ የሚያዋጡ መስመሮች የሚባሉ አሉ፣ ሁለተኛ የማያዋጡና ታክሲዎቹ መግባት የማይፈልጉባቸው ቦታዎች አሉ። ይህንን ችግር ለመፍታት ቅድም ሲነሳ በነበረው የዞናዊ ስምሪቱን እየሄድንበት ያለንበትና በየሁለት አይነት ነው። ምንድን ነው እየሄዳችሁበት ያለ? እሱን እያነሳው ነው። ሁለት አይነት ነው። ኮዳንዶች ጋር ተያይዞ የታፔላ ስርዓት አለ። በየሁለት ወሩ ማህበራቱ የሚቀይሩበት ሂደት ነው ያለው። ማህበራቱ በየሁለት ወሩ የራሳቸው ነበር ምን ከፍለው የራሳቸው ማህበራቶች አላቸው። ያው 2003 ከሆነ 2000 የተለያዩ የሚሰሩ ነገሮች አሉና ከዛ ጋር የሚካሄድ ነው። ሁለተኛው ያለው ምንድን ነው? ኮድ 3 ድጋፍ ሰጪ ብለን የምንጠራቸው በየሶስት ወሩ የሽክርክሪት ፕሮግራም እናካሄዳለን። ይህ ማለት ነው ለምሳሌ አንድ መስመር ላይ ነበረ ሰው 17 መስመር ካለ እዛ ለምሳሌ እዚህ ክፍለ ከተማ ላይ ወይንም አሁን ያለንበት ጉለሌ ብለን የምንጠራው ላይ 17 መስመሮች ካሉት አንድ ሰው በየሶስት ወሩ 17ቱን መስመር ያዳርሳል ማለት ነው። ስለዚህ ይህንን የመስመር ስምሪት ስንሰራ በቴክኖሎጂ ታግዘን ነው እየሰራን ያለ ነው። ማለት ለአንዱ ተደጋጋሚ እንዳይደርስ ወይም አንደኛ የተሻለ ቦታ ሁሌ እንዳይሆን የምናደርግበት ሂደት አለ። ይሄ በዋናነት የሚደረገው ለምንድን ነው? የህብረተሰቡን ተጠቃሚነት ማዕከል ባደረገ ነው። ምክንያቱም ዳገት ነው አልሄድም የሚል ይኖራል፣ ጉድጉለት አለው፣ እንደዚህ በጣም በርካታ የሚነሱ ሀሳቦች ስላሉ ማለት ነው።
ሁለተኛ ከዚህ ከአጠቃላይ ከትራንስፖርት ችግሩ ለማቃለል እየተሰሩ ያሉ ስራዎች ያው ቅድም በኋላ ምናነሳቸው ከዚህ ከማስ ትራንስፖርቱ ጋር ስራዎች እየሰራን ነው። ያው በሂደት ወደ ማስ ትራንስፖርት መሄዱላችንም ግዴታዎችን ነው። ታክሲዎችም ምኖችም ወደዛ ነው የምንሄደው። አሁንም ፖሊሲውም የከተማ 2004 የወጣው ፖሊሲ ወደ ብዙሃን ትራንስፖርት ብዙ ሰዎች ወደሚጭኑ ትራንስፖርቶች ለምሳሌ ወደ አውቶቡሶች እንሄዳለን 70ና ከዛ በላይ የሚጭኑ እንደዚሁም ማከለኛ ሚዲባስ ብለን እንጠራቸው አሉ። ባብዛኝ ታክሲዎች አይኖሩ ማለት ነው። ባብዛኝ ነው ሂደቱ አጋጅ ነው ማለት በቀጣይ ደረጃ ወደዛ እየሄድን ያለንበት ሂደት ነው የሚሆነው። ቅርታና ሆነም አልተናል ገባይ ነው ወደ ቀጣይ በሌላ ደረጃ ይሽጋገራል። ሲሽጋገር ያለን መንገድም መንገዳችንም የመኪናዎች ብዛት ሲጨመርበት የመጥበብ ሁኔታ ይኖራልና ማስ ወይም ብዙሃን ትራንስፖርት መጠቀም ስንጀምር ትናንሽ ታክሲዎች አይኖሩም ወይ ነው ጥያቄ። ብዙሃን ትራንስፖርት እየተጠቀምን ስንሄድ ወይም ወደፊት እየቀጠልን ስንሄድ እኛ የምናስበው ከታክሲም በተጨማሪ ማለት ነው ግል መኪናም የሚሰው የተሻለ ትራንስፖርት ሰርቪስ የምናዘጋጅ ከሆነ ቤቱ አስቀምጦ እዛ ድረስ እንድንሄድ የምንፈልግበት ሂደት ነው ያለው። ስለዚህ በቀጣይ በምንሄድበት ጊዜ ይኖራሉ ዘመናዊ የሆኑ ታክሲዎች። ታክሲዎቹ ማለት ይሄ በረዥም ጊዜ የሚካሄዱ ሂደቶች ናቸው እና መጨረሻው ግባችን ግን ብዙ ሰዎችን ግን አሁን እዚህ ጋር ከአዲሱ ገበያ ቶታል ወይም ደግሞ ከሜክሲኮ ጦር ኃይሎች የሚል ታክሲ አይኖርም ማለት ነው። ማሱን ስንጠቀም በማስ ብቻ ነው የሚሆነው። አንዳንዶቹ ግን ከቤታችን ፒክ ሊያደርጉን ሊወስዱን ይችላሉ። ያው መጋቢ የሚሆኑበት ሂደት አለ በቀጣይ ማለት የትራንስፖርት ስራ እየተመጋገበ የሚሄድበት ሂደት ቦታው ላይ ግን አሉ ስራው ላይ ግን ይኖራሉ በቀጣይ ከመስመሮችም ውስጥ የሚወጡ ይኖራሉ ማለት ነው። ምክንያቱም ይሄንንም የጀመርንበት አግባብ ስለሆነ ከመስመር በምን አይነት ሜክሲኮ እሱንም እናያለን ማለት ነው። ጥያቄዎች ትንሽ ወደሚሄድበት ይሄድኩኝ ቢሆን ተሻለ ይሆናል። ከዚህ እንደ ይቅርታና አቶ ምትኩ እንዳይዘለሉም ስለፈለኩ ነው። ለምሳሌ አቶ ዳንኤል ያነሱት የታክሲ ማህበራትን እናንተ ትቆጣጠራላችሁ አይደለ? ቅድም ታፔል ላይ ቀይራል ብለው ወደ ተመልሶ ስለማይመጡበት ከ60 ብር ነበር ምን ከፍለው አንዴ ታፔል ላይ ከታተመ በኋላ 240 ብር ከፈሉ ተባልን የሚል ነገር ተናግረዋልና ታፔላዎች በየጊዜው ይታተማሉ። አንድ ጊዜ ብቻ አይደለም የሚታተሙት። ለምሳሌ ለማህበራት ማለት ነው መስመሮች አው 2360 ብር ከሆነ አሁን ባለው አገልግሎት በሚለወጥበት የሚሰጡ አገልግሎቶች የተለያዩ አሉ። በዛ ደረጃ ላይ የሚታይ ነው የሚሆነው። ለምሳሌ በኮርስ ሆስቶች ላይ ስናይ ከ300 ምናምን ብር በላይ ነው የሚከፈለው ክፍያው በፊት ሲመጣ የነበረበት እና አሁን ሲታተም ማለት አትሊስት የታፔላውን ዋጋ መመለስ አለበት፣ ለመንግስት የአገልግሎት የተሰጠበት መመለስ አለበት። በዛ ደረጃ ላይ እየታየ የሚሰራ ምን ያህል ነው ወጪው ተብሎ ተሰልቶ የሚሰራበት አግባብ ስላለ ማለት ነው። ከዚህ ከትራንስፖርት ጋር ተያይዞ ወደ ብዙሃን ትራንስፖርት እንሄዳለን ወይም ወደዛ እንሄዳለን ብለን የምናስበው ሲሆን ይህንን ለማድረግ ታክሲዎችም እኛ ወደ ብዙሃን ትራንስፖርት እንዲገቡ ነው የምንፈልገው። እንዲገቡ ስንፈልግ ታክሲ ማስወጣት ብቻ አይደለም ወይም ታክሲ ማስወጣት አላማ አድርጎ አይደለም። እነዚህ ታክሲ ባለ ንብረቶች የሆኑ ሰዎች የብዙሃን ትራንስፖርት ገዝተው ወደዛ መሄድ ይችላሉ። በዚህ የተነሳ ያው ቅድም ያነሱት የማህበራትን የማደራጀት በቀረጥ ነጻ የማስፈቀድ በፌዴራል ትራንስፖርት የተፈቀደ ነው ቆይቷል። ከአሊያንስ ጋር አሁን ካስገባቸው ጋር ጀምሮ የተጀመሩ ናቸው። እስካሁን በተለያየ ምክንያቶች ወደ መስመር ሊገቡ ያልቻሉበት ሂደት ነው ያለው። ከዚህ ጋር ተያይዞ ግን ማህበራት ጋር ተያይዞ የተነሱትን የትራንስፖርት ባለስልጣን አንደኛው የሚሰራው ስራ ማህበራትን መደገፍና መከታተል፣ ማህበራትን መቆጣጠር የሚል ነው። ስለዚህ ሰዎች እየመሩ ነው ምን እየተባሉ ያሉት ነገሮች፣ ያው በየሁለት ዓመቱ ምርጫ ማካሄድ ግዴታ ነው። ፋይናንሳቸውም ኦዲት ይደረጋል። ኦዲት ያስደረጉበትን ለትራንስፖርት ባለስልጣን እያስገቡ ያሉበት ሂደት ነው ያለው እና ሰዎቹ እየቀጠሉ ነው ምን የሚለው ነገር የሚተዳደሩት በራሳቸው በመተዳደሪያ ደንብ አለ። ስለዚህ ትራንስፖርት ባለስልጣን የሚከታተለው በዛ ደረጃ ነው እና ይሄ ትራንስፖርቱ በየጊዜው ክትትል ያደርጋል። በእናንተ ጣልቃ ገብነት ምን እኛ ጣልቃ ገብነት በሚመጣው ነው። ለምሳሌ ትራንስፖርት ባለስልጣን መቼ ነው ጣልቃ የሚገባው? በማህበራቱ መካከል አለመስማማት ሲኖር፣ በማህበራቱ መካከል ችግሮች ሲኖሩ ያንን ያደርጋል። ከመተዳደሪያቸው ውጭ ቢሰሩት እሱን ይመጣል። ከመተዳደሪያ ደንባቸው ውጭ ከሆነ የሰሩት ትራንስፖርት ባለስልጣኑ ጣልቃ የሚገባበት አግባብ ነው ያለው። ስለዚህ ትራንስፖርት ባለስልጣን በዋናነት የሚከታተለው ምንድን ነው? በደንባቸው መሰረት እየሰሩ ነው ወይ? ለምሳሌ አንድ ማህበር ምን ምንድን ነው ሊያሟላ የሚገባው ነገሮች አሉ። እነሱ ቼክሊስት ተዘጋጅተው ቼክ ይደረጋሉ። በዛ ደረጃ ላይ ችግር ያለባቸውን እንዲስተካከሉ የመደገፍ ስራዎች ናቸው። ሞር ችግር ካለባቸው እንዲያሻሽሉ የሚደረግ ነው። የመምረጥ ምን ማለት የማህበሩና የጠቅላላው ጉባኤ ውሳኔዎች ናቸው። ስለዚህ ያንን እየወሰኑ የሚሄዱበት ሂደት ነው ያለው ማለት ነው። በጣም ጥሩ። ሌላ እንግዲህ እዚህ ማህበራትን በተመለከተ አድማጮቻችን፣ የታክሲ ማህበራትን ሌላ ጊዜ አንስተን እነሱኑ መወያየት የሚቻል ይመስለኛል። የትራንስፖርት ችግር ለማቃለል መጡ ከሚባሉት አንደኛውና ሰሞኑን በጣም ውዝግብ ያስነሳው የራይድ ጉዳይ ነው። የራይድን ጉዳይ በተመለከተ ቢሮ ምንድን ነው የሚለው?
መጀመሪያ ምናልባት ሐሳብ ለመስጠት ራይድን ብቻ ስፔሲፊክ ከማድረግ ውጪ ስለሱ ከማውራት ምክንያቱም ከም የመጣ ጥያቄ ነው ብዬ ነው ገብቶኛል። ስለሱ ከማውራት ምናልባት ምንድነው ደዛ ደረጃ ላይ እንድንደርስ ምን አይነት ሂደቶች ተሰርተዋል የሚለው ማየት ነው የሚቻለው። እንደ አዲስ አበባ በ2009 ላይ አንድ መመሪያ አዘጋጅተናል። የዚህ ምንድነው የሜትር የሳሎን ሜትር ታክሲ ያደረጃጀትና ያሰራር መመሪያ የሚላልና ይሄ ሳሎን ሜትር ታክሲ ያደረጃጀትና ያሰራር መመሪያ የሚለው ላይ አጠቃላይ በከተማው ውስጥ የታክሲ አገልግሎት የሚሰጡ ምንድነው ሊያሟሉ የሚገባው ሚል በግልጽ የተቀመጠ ነው። በማህበርም ሊሆን ይችላል በግልም ሊሆን ይችላል ምን ሲያሟሉ ነው አንድ ታክሲ ታክሲ ሊባል የሚችለው ሚል በግልጽ የተቀመጠ ሐሳብ አለ። ስለዚህ አንድ ጋር ተያይዞ እነዚህ ማህበራት ወደ መስመር ሲገቡ አንደኛ የሚገደዱበት ነገር አለ። ምንድነው የሚገደዱበት? ቴክኖሎጂ እንዲደገፉ የማድረግ ግዴታ አለባቸው። ይሄ ማለት ነው የኮል ሴንተር ብለን እንጠራዋለ። ሰዎች ታክሲ ሲፈልጉ ደውለው የሚጠሩበት በቴክስት የሚልኩበት በአፕሊኬሽን የሚያደርጉበት ግዴታ የኮንት ኮል ሴንተር ወይም የጥሪ ማዕከል ማቋቋም አለባቸው ሚል አስገብተናልና ያን አድርገን ወደ ስራ ሲገቡ ግን ይሄ ኮል ሴንተር አዲስ ነው በዛ ሰዓት በነበረበት ደረጃ ያንን ማቋቋም በራሱ ብዙ ኢንቨስትመንት የሚጠይቃቸው ነው። ስለዚህ በነበረው ውይይት ላይ ምንድነው የተደረገው ይሄንን ነገር ሲያቋቁም አሁን ስላልቻሉ ከነሱ ከሚስማሙት አጋር ጋር እንዲሰሩ የሚል ነገር ፍቃዶች አግኝተዋል። ይሄ ማለት ነው ለምሳሌ እኔ ታክሲ ባለ ንብረት ነኝ በዚህ ይሄንን ሶፍትዌር ማልማት የሚችል ወይም ይሄንን ስራ መስራት ከሚችል አካል ጋር በጋራ እንዲሰሩ ያስቀመጥንበት አግባብ ነው ያለው። ይሄ መነሻ ተደርጎ በራሳቸው ስምምነት ማለት ምን ያህል ነው የተለያዩ ስምምነቶች የሚያደርጓቸው አሉ። ታክሲዎች ናቸው ይህን ስንል ኮድ አንድ የሚጠቀሙ ታክሲዎች ናቸው። በተለይ የሜትር ታክሲዎቹ ላይ 26 አካባቢ ማህበራቶች አሉ። ወደ 1600 አካባቢ ታክሲዎችን ይዘው የሚሄዱ ናቸው ማለት ነው። ይህም በሚደረግበት ሂደት ላይ ግንኙነት በመፍጠር ከነዚህ አካላቶች ጋር ስራ ጀምረዋል። ራይድ ብቻ አይደለም ያልኩት ይህን ስራ የሚሰሩ ኢቫም ይባላል ኢታም ይባላል ዛይራይድ የሚባል ሌላም ነበር ራይድ አለ። እነዚህ ግንኙነት ፈጥረው የሚሰራበት አግባብ ነበር ማለት ነው። ይሄ ማለት ነው ይሄ ነገር የተፈጠረው ወይም ይሄ ነገር የተደረገው ለሜትር ታክሲዎች ወይም ኮድ አንድን ለሚጠቀሙ ብለን ያስቀመጥንበት ሂደት ነው ያለው። ይሄ መነሻ ባደረገ መልኩ አሁን ሰሞኑን በተለያዩ ቦታዎች ላይ ያው ቢሮውም በባለስልጣኑ በኩል መግለጫ የሰጠበት ሂደት ነው ያለውና አጠቃላይ ከዚህ ከታርጋ አሰጣጥ ስርዓታችን ጋር ተያይዞ የተለያዩ አይነት የታርጋ ሂደቶች አሉ። ኮድ አንድ ለምንጠራው ለታክሲና ለታክሲ አገልግሎት ብቻ ነው። ኮድ ሁለት ለቤትና ለቤት አገልግሎት ብቻ። ኮድ ሶስት ላይ ሁለት አይነት አገልግሎቶች አሉ። አንደኛውና የመጀመሪያው ኮድ ሶስት ላይ ምንድነው የግል ንግድ የሚባል አለ። ይሄ የግል ንግድ ማለት ነው ለምሳሌ አንተ የንግድ ድርጅት ይኖርሃል። የንግድ ድርጅቶችን የራስን ሰራተኞች ለማመላለስ ብቻ የምትጠቀምበት ነው። ሁለተኛው ላይ ያለው ደግሞ ምንድነው ክራይ የሚል ነገር አለው። ችክራይ ማለት ዲፋይን እኔም አንተም በምናደርግበት መንገድ ነው አሁን እየተደረገ ያለው እና ክራይ ስንል ምን ለማለት ነው? ለምሳሌ ሰዎች የቱር እንትኖች ሊኖራቸው ይችላል ወይም የዚህ የጉዞ የመሳሰሉ ሊኖራቸው ይችላሉ። ከዛ ጋር ተያይዞ አንተ ለምሳሌ ከውጭ ልትመጣ ትችላለህ። ለቀናት ሊሆን ይችላል፣ ለወራት ልትከራየው ትችላለህ መኪናውን። እንደዚህም እየተደረገ የሚሰራበት አግባብ ነው ያለው። ይሄን መነሻ በማድረግ አሁን ከተማችን ውስጥ እየታየ ያለው ምንድን ነው ኮድ ሶስት የሆኑ አንደኛ ለታክሲ ትራንስፖርትም በመጀመሪያ ስታንዳርዱን የማያሟሉ ናቸው። ቅድም በሜትር ታክሲ መመሪያ ላይ እንደተነገርኩት አንድ ታክሲ ምን ምን ሊያሟላ ይገባዋል የሚል ነገር አለ። ኢቨን ቀለሙ ራሱ ምን መሆን አለበት። ለምሳሌ ቢጫ ከወገባቸው በታች ነው አይተህ ከሆነ ከወገብ በላይ የፈለጉ የተለያየ ነገር ነው ማድረግ የሚችሉትና እሱ የተደረገበት አግባብ ነው ያለው። ሌላው ደግሞ ከአሽከርካሪዎችም ጋር የሚያያዙ ጉዳዮች አሉ። ታክሲ ለማሽከርከር መንጃ ፈቃድ ለማውጣት ስትፈልግ የታክሲ ስልጠና መውሰድ መቻል አለብህ እና ይሄ ከዚህ ጋር ተያይዞ በአንደኛና በመጀመሪያ ደረጃ ማንም ሰው መኪና ስላለው ሹፌር ነው ማለት አይደለም። ሰው ማመላለስ መንዳት ይችላል ማለት አይደለም። መኪና ስላለ ሂደ ሰው አመላልሳለሁ የምትልበትም አግባብ ከደህንነትም አንጻር ግን መንጃ ፈቃድ ከያዘ ሹፌር ነው አይደለም? ሹፌር ነው ግን ለታክሲ ሹፌር ለማመላለስ ግን አይደለም ሰው ለማመላለስ። ሁለተኛ እነዚህ ከሜትር ታክሲዎች ጋር ተያይዞ ባለስልጣኑ ህጋዊ ናቸው እነሱ ብቻ አይደሉም። ከተማችን ላይ ወደ 10,000 የሚጠጉ ሰማያዊ በነጭ
በተለምዶ ላዳ ታክሲዎች ብለን እንጠራቸው አሉ። እነዚህ ላዳ ታክሲዎች በአዲስ የሜትር ታክሲ አደረጃጀት መመሪያ መሰረት ወደ ዘመናዊ ስርዓት የመግባት ግዴታ አለባቸው። ወደ ዘመናዊ ስርዓት ስናስገባቸው ምንድነው ያደረግነው? 2010 መስከረም ላይ ማለት ነው። እሺ አንድ የተደረገ አሰራር አለ። ጀርስ 2010 መስከረም ላይ የተደረገው ምንድነው? የኮድ አንድ ታክሲ ለላዳ ታክሲ ወይም 15-20 አመት ሌላ ቦታ ሲሰራ የነበረ መኪና እንገዛለን። ከተማ ውስጥ ብዙ አመት እንዲሰራ ይደረጋል። ከዛ በኋላ ሲያረጅ ነው ወደ ታክሲነት እየቀየርን እንሰራው። ስለዚህ ይሄ ከከተማው ውበት አንጻር፣ ከከባቢ አየር አንጻር፣ ከሚሰጠው የትራንስፖርት ግልጋሎት አንጻር ብለን የኮድ አንድ ታክሲን አቁመናል መስጠት። ስለዚህ እነዚህ ላዳ ታክሲዎች በእጃችን ላይ ያሉት አሉ። እነሱን በማህበር አደራጅተናል። በ65 ማህበር ካደራጀናቸው በኋላ በማህበሩ ገንዘብ እንዲያዋጡ እየተደረገ በቀጣይ መንግስትም የተለያዩ ድጋፍ አድርጎላቸው ወደ ሜትር ታክሲ ስርዓቱ እንዲገቡ፣ ዘመናዊ ታክሲ እንዲያስገቡ፣ ዘመናዊ ሲያስገቡ ደግሞ አሮጌዎች ምን እያደረጉ እያስወጡ በሚል ስራዎች እየሰራን ያለንበት አግባብ አለ። እሺ እንመለሳለን። አድማጭ አለ። አድማጭ ሄሎ ሄሎ። እሺ አድማጫችን ስልክ ተቋርጧል፣ ተመልሰን እናገኛቸዋለን። ስለዚህ እሺ እንትን በእግረ መንገዶት እንዲያያይዙት የራይድን እንጠለው አጭር መልስ ነው የሚያስፈልገው። የታክሲ አገልግሎት ሳይሆን የሚሰጠው የኪራይ አገልግሎት ነው ብለው የሚከራከሩትና እርሶም ሲያብራሩ የነዚህ ታክሲ የኪራይ አገልግሎት አለው እንደዚህ የሚያደርጉ ድርጅቶች ስላሉ እንደዛ አይነት ስራ እየሰራን ነው እንጂ ታክሲ አገልግሎት እየሰጠን አይደለም፣ የሆነ ቦታ ቆመን አይደለም ሳፋሪዎችን እየወሰደን ብለው ይሞግታሉ። ምንድን ነው ምላሽ የሚለውን ነው። ነቃቸው መልእክቶች አሉ እያለኝ ነው። ከመልእክቶች በኋላ ተመልሰን እንገናኛለን። ባልደረባዊ መኮንንም ጥያቄዎችን ተቀብሏል፣ እሱንም እዚሁ እናብራራለን። አንዳንድ ነገሮች ከመልእክቶች ተመልሰናል፣ ጥያቄዎችም መጥተዋል። እስቲ የቀድሙን የራይድ ኪራይ አይደለ ወይ የታክሲ አገልግሎት አይደለም ብለው ለሚከራከሩ ለሚሞግቱ ምንድን ነው ምላሹ? እዚህ ጋር ምናልባት አጠር አድርጎ ከመመለስ አንጻር በራይድ አገልግሎት እየተሰጡ ያሉት አገልግሎቶች ህገወጦች ናቸው። እንደ ትራንስፖርት ባለስልጣን ወይም እንደ መንገድና ትራንስፖርት ቢሮ እውቅና የሌላቸው፣ ይህንን ደግሞ በተለያዩ ወቅቶች ለህብረተሰቡም የተናገርንበት ሂደት ነው ያለው። ስለዚህ ከንግድ ቢሮ ጋም ተያይዞ እንደ አዲስ አበባ ንግግር እያደረግንበት ያለንበት ነው። ወደ ህጋዊ መስመር መግባት እንደሚችሉ ተነግሯቸዋል። ህጋዊ መስመር ማለት ደግሞ በአደረጃጀቱ መሰረት ራሱን የቻለ ታክሲ ተገዝቶ በራሳቸው ሲስተም የሚሄድበት አግባብ ነው ያለው እና እየተሰጠ ያለው የታክሲ አገልግሎት ነው። ኪራይ ነው የታክሲ አገልግሎት ነው እየተሰጠ ያለው። ክራይ አገልግሎት ለሚሰጥ ለምን አላችሁ እንደዛ መግባባት አይቻልም? በዚህ ቃል ለምሳሌ እኔ እና እርስዎ እንግባባበት እስቲ። ኪራይና አገልግሎት ምናልባት አሁን ክራይና አገልግሎት የሚለው ላይ ከማየታችን በፊት ቅድም ከመመሪያው አንጻር የተነሳሁት ለዛ ነው። አገልግሎት መስጠት የሚችል ወይም በትራንስፖርት ስርዓቱ ስምሪትና የቁጥጥር አገልግሎት መስጠት የሚችለው የአዲስ አበባ ትራንስፖርት ባለስልጣን ነው። ከአዲስ አበባ ትራንስፖርት ባለስልጣን እያንዳንዱ በዚህ ትራንስፖርት ወይም የህዝብ ትራንስፖርት አንድም ሰው አመላልስ፣ ሁለት ሰው አመላልስ የህዝብ ትራንስፖርት እየሰጠ ነው። ሰውን ነው እያመላለስ ያለው። በዚህ ሂደት ላይ ከትራንስፖርት ባለስልጣን እያንዳንዱ አሁን ከተማ ውስጥ የምታያቸው የኦፕሬተርነት ፈቃድ የሚባል አለ። አንድ ታክሲ ማህበር መጥቶ ወደ ስምሪት ከመግባቱ በፊት በባለስልጣኑ ይሄን ስራ ለመስራት የሚያስችል እውቅና አለ፣ አደረጃጀት አለ፣ ያቀረብከው መኪና የህብረተሰቡን ከችግር የሚያጋልጥ አይደለም ተብሎ በተለይ አዳዲስ እያስገባንባቸው ባሉት ላይ ከዚህ ጋር ተያይዞ እንደ ከተማም ምናልባት እዚህ ላይ አንስቼ ማለፍ የምፈልገው በጣም በርካቶች በዚህ ስርዓት መግባት ይፈልጋሉ። ግን እኮ የተሰጣቸው ፍቃድ ላይ አገልግሎት የኪራይ አገልግሎት መስጠት እንደሚችሉ ይገልጻል። ይሄ የክራይ ምናልባት ከተረዳኝ የክራይ አገልግሎት አይደለም እየሰጡ የታክሲ አገልግሎት እየተሰጠ። ለምን የታክሲ ያላችሁት የምለው እኔ ለምሳሌ እኔ አንድ መኪና ቅድም ለወርም ለሁለት ወርም ታክሲ መከራየት መኪና ተከራይቶ መሄድ ይቻላል። ያውም ሶስት ቁጥሮችን እነዚህን ኪራይ ከቤቴ መጥቶ የሚወስደኝ ራይድ አገልግሎት የሚሰጥ ካለ በኪራይ ተመን አልተባለም? አንዳንዴ ይህን ጥያቄ የማነሳው ብዙ የሚስተካከሉ መመሪያዎች አሉ ሀገራችን ላይ፣ መንግስትም ማስተካከላቸው አሉ ይላል። እና መመሪያ ስለሆነ ብቻ ነው ወይስ የተቀመጠው መመሪያ? ኖ መመሪያ ስለሆነ ብቻ አይደለም። ላይ ሳነሳ እንደነበረው ከተማዋ ዘመናዊ ትራንስፖርት ስርዓት ውስጥ እየገባች እንድንሄድ እንፈልጋለን። ዘመናዊ ትራንስፖርት ማለት ደግሞ
ማለት ብዙ መታይ ሶፍትዌር ይዘ ስለመጣ አይደለም አንተ ነው ወይ ክራይ ነው ወይ ብዙ መታይትም ያለባቸው በርካታ ነገሮች አሉ። ዘመናዊ ትራንስፖርት የሚጀምረው ካስተሳሰብ ነው የሚጀምረው። ዘመናዊ ትራንስፖርት ከሹፌር ስብዕና ነው የሚጀምረው። ዘመናዊ ትራንስፖርት ከመታቀርበው መኪና ኳሊቲ ነው የሚጀምረው። ይሄንን ባሟላ መልኩ የሜትር ታክሲዎቹ ወደ ስርዓት እንዲገቡ ተደርጓል። ህጋዊ ሆነው ለመንግስት ተገቢውን ግብር እየከፈሉ በታክሲ ተመዝግበው እየሰሩ ያሉበት አግባብ ነው ያለው። ክራይልከው ምን አልከው እሱ የመተንተንና የመተርጎም ጉዳይ ነው። ትርጉሙን ተርጉሞ ይሄ ማለት ይሄ ነው ብሎ ማስቀመጥ የሚቻልበት ነው። እየተሰጠ ያለው ግን የታክሲ አገልግሎት ይሰጣል። ይሄን ደግሞ በተደጋጋሚም እንዲያቆሙ ተደርጓል። ፖሊስም ያውቃል፣ ፌደራል ፖሊስም ያውቃል። በዚህ አካሄድ የሚሰራ ይሄ ህገወጥነት ነው። እንደ አሽከርካሪና ተሽከርካሪ የሚባል አለን፣ እኛ ጋር ክፍል አለን። አጠቃላይ የታርጋ ስርዓቱን የሚሰጠው እሱ ታርጋ ሲሰጥ አገልግሎት እንዲሰጡ የተሰጣቸዋለን። ከዛ አንጻር እንዲሰሩ ብቻ ነው እየተፈቀደ ያለው። ያን የማያደርግም አካል ካለ አስፈላጊ ህጋዊ አካሄዶችን እየሄድን ያለንበት ሂደት ነው ያለው። ስለዚህ ምናልባት ይህን ተደጋጋሚ እንዳናነሳው በዚህ ስርዓት እየተሰጠ ያለው አንደኛ፣ አንድ ሰው ወደዚህ አይነት ስርዓት ሲገባ ባለሀብትም ሊሆን ይችላል ግለሰብ፣ ይህንን አገልግሎት የሚፈቅድ አካል አለ፣ የከተማው ትራንስፖርት ባለስልጣን ሄዶ ያለውን ነገር ጠይቆ፣ ለምሳሌ መጥተው የሚጠይቁ አካሎች አሉ። በዚህ በዚህ ልሰማራ ፈልግ ያለው ይሄ ነገር አይደለም የሚመለስበት ሂደት፣ ፕሮፖዛሎች ይቀርባሉ፣ የሚመጡ የተለያዩ ሀሳቦች አሉ። ስለዚህ አሁንም ደግመን የምንናገረው ነገር ምንድን ነው? ከእነዚህ አይነት አገልግሎቶች ጋር እኛ ከኮድ አንድ ጋር አትስሩ የሚል የከለከልነው አካል የለም። ኮድ አንድ ታክሲዎች ከሆኑ ኮድ አንዶች ህጋዊ ፈቃድ አላቸው ከኛ። አሁን እንደውም በቀጣይ ምንድን ነው ያደረግ ነው? ይቅርታና ባልደረበ መኮንንም አለ ገብተዋል። ይሄኛው ነገር ትንሽ የቢሮ አምባገነን የሆነ መመሪያ ያወጣ መሰለኝ። ምክንያቱም መነጋገር እየተቻለ ካልሆነ ለምን ተሰጣችሁ ወይ ለምን አገኘ? እኛ ፍቃድ አልሰጠንም ማለት እየነዳ ኖ ኖ ኖ ማነጋገር ያለብን ነገር ምንድን ነው? እኛ የሰጠነው የታክሲ አገልግሎት ፈቃድ አንሰጥም። ታክሲ በኮድ ሶስት አይሰራም ከተማ ውስጥ። በእርግጥ የሚሰራው የድጋፍ ሰጪ ብቻ ነው። ድጋፍ ሰጪም ላይ ውል ተዋውለን ነው። ለምሳሌ እነዚህ የምታዩቸው ነጫጭ ታክሲዎች አሉ፣ አንድ ህግ አለን። 2003 ላይ የዞና የታክሲ ስምሪት ላይ ከተማዋ በራሷ ትራንስፖርት እያቀረበች መሄድ የማትችል ከሆነ ይላል ተድጋፍ ሰጪዎችን ማምጣትና ማስገባት ትችላለች በሚል መጥተው ውል ተዋውለው እየሰሩ ያሉበት አግባብ ነው ያለው። ይህንንም አገልግሎት ለመስጠት ለምሳሌ እንበል የኮድ አንድ ሲሰጥ ወይም የኮድ አንድ ታርጋ ለመስጠት የሚሰጠው አሽከርካሪና ተሽከርካሪ ፈቃድና ቁጥጥር ባለስልጣን ነው። ፍቃድ ግን የሚሰጠው የአዲስ አበባ ትራንስፖርት ባለስልጣን ነው። መኪናው መጥቶ ከታየ በኋላ ኮድ አንድ እንዲሰጠው በአደረጃጀቱ በስታንዳርዱ መሰረት ነው። ከመመሪያው ጋር ተያይዞ መመሪያው 2009 ነው የወጣው። መመሪያውን ስናወጣ እንደውም አሁን ምን ተገብረው ወይም ከቢጫ ታክሲዎቹን ጋር ቅድም ስለ ታሪክ ሲነሳ ነበር። መኪኖቹ 2000 የተደራጁት በፌዴራል ትራንስፖርት ባለስልጣን ነው፣ ሜትር ታክሲዎች። ከዛ በኋላ አዲስ አበባ ትራንስፖርት የመቆጣጠር ኃላፊነቱ የእሱ ስለሆነ ለእሱ ተሰጠው። ሲቆጣጠራቸው ግን ከታሪፍ በላይ መክፈል፣ ከታሪፍ በታች መክፈል ምናምኑን የምንቆጣጠርበት ስርዓቱ አልተዘረጋም የነበረው። አሁን ለምሳሌ ወደ ስርዓት የሚገቡ ታክሲ ማህበራቶች አሉ፣ በዘመናዊ ደረጃ የሚገቡ ማህበራቶች አሉ። እነዚህ ማህበራቶች የኦፕሬተርነት ፍቃድ ለመስጠት ከምናያቸው ዋነኛ ነገሮች መካከል አንደኛ የቁጥጥር ማዕከሉን ከዚህ በኋላ የሚመጣ ማንኛውም የታክሲ ማህበር ራሱ መፍጠር አለበት። ፈጥሯል። የቁጥጥር ማዕከል መፍጠር በራሱ ግብ አይደለም። ያ የቁጥጥር ማዕከል ላይ ያለው ነገር ዳታ ማየት አለበት ብለናል የአዲስ አበባ ትራንስፖርት ባለስልጣን። ምክንያቱም ህዝቡ ሲሄድ ችግር ቢደርስበት የሚመጣው ወደኛ ነው። እናንተ በሰጣችሁት ማህበር ይሄ ችግር ደርሷል ታክሲ፣ ስለዚህ ይህንን አምጡ የሚል ነገር ነው ያለው። ሁለተኛ እኛ የምናደርገው ለምሳሌ አሁን ከተለያዩ የውጭ ድርጅቶች ጋር ውል ይዋዋላሉ። እነሱ ለምሳሌ ቢጫዎቹ ከተለያዩ ድርጅቶች ጋር ለመስራት ይዋዋላሉ። አዲስ አበባ ትራንስፖርት ባለስልጣን ማህበሩ በእኛ እውቅና አላቸው ብሎ ፈቃድ እየሰጠ የሚሄድበት አግባብ ነው ያለ። ስለዚህ አሁን የሚገቡት አዳዲስ እየገቡ አሉ። 200 የሚገባ አለ በቅርቡ ሜትር ታክሲ 1500 ነው ያዘዙት፣ 200ዎቹ ይገባሉ። እነዚህ 200ዎቹ የሚገቡት ማዕከል መኖሩን ቼክ አድርገናል። ትራንስፖርት ባለስልጣን የሚቆጣጠርበትን ስርዓት እየዘረጉ ነው እኛ ቢሮ ውስጥ። ስለዚህ ያ ስርዓት ካለ በኋላ እኛም እንቆጣጠራለን፣ ችግር ሲፈጠር በቀላሉ ማየት እንችላለን። በአግባቡ ነው እየተሰጠ በታሪፉ መሰረት ወይም መንግስት ባወጣ ነው የሚለውን መቆጣጠር የምንችልበት አግባብ ነው ያለው ማለት። ስለዚህ ከመመሪያዎች ጋር አንጻር አሁን ባለው መነጋገር ያለብን የተሰራ 2009 በነበረን እውቀት ነው። ትናንትና የነበረህና ዛሬ ልዩነት አለው። 2011 ነን አሁን። መመሪያው በቴክኖሎጂ አንጻር ምንድን ነው መጨመር ያለበት እያሻሻልን ያለንበት ሂደት ነው ያለው። የበለጠ ለህዝቡ በሚጠቅም ደረጃ ለህብረተሰቡ በሚጠቅም ደረጃ ነው። ስለዚህ ማንም ሰው ባለው ህግ መሰረት ገብቶ ነው እንጂ መጠየቅ የሚችለው
በራሱ ህግዶ የነበረውን ህግ ይሻሻል ማለት አይተከከለም ማስቆም ይችላል ይመስላችኋል ይቆማል ለምንድን ነው ያዙ ማንንም ሰው ከህግ በላይ ያቄ ያነሳውቲን በህግ ማቀፍ ውስጥ ካለ ለመከራከርም አሳማኝ ነገር ስለላላችሁ ነው እናንተ ታክሲ ትላላችሁ እነሱ የለም ኪራይ ነው ስለሚሉ ነው እንግዲህ ጊዜና ወቅት የሚፈታው ይሆን ይጉዳይ ስለዚህ እዚ ላይ ግን አስረግጬ መናገር የምፈልገው ነገር ምንድነው ከነዚህ አይነት አገልግሎቶች የተለያዩ አገልግሎቶች በቀጣይም ሊመጡ ይችላሉ ምክንያቱም እኛም ጋር በዚህ ስርዓት መግባት የሚፈልጉ በጣም በርካታ ባለሀብቶችም አሉ ስለዚህ በቀጣይም በሚመጡበት ጊዜ እያንዳንዱ የሚመጣው ነገር ትክክለኛ ነው አይደለም የሚለው የሚመለከተው አካል ጋር ሄዶ መጠየቅኛ ጥያቄያችንን ለመንግስትም ይየርን ያለ ስታቴሌ ድረስ ነው ይሄን ስልክ የሚሰጠው ቴሌ ነው ንግድ የሚሰጠው ንግድ ፍቃድ ነው እነዚህ ነገሮች ሲሰጡ በቀጣይም ትራንስፖርቱ ማዕከል ባደረገ መልኩ ወይም ባለስልጣኑ በሚያቀው ደረጃ የሆነ የተሳሰረ የሚሄድበትን አግባብ እየሰራን ያለንበት ሂደት ነው ያለው ስለዚህ ማንኛውም ደግሞ በህግ ማዕቀፍ ገብቶ የማይሰራ ማካል ህጋዊ ተጠያቂነት አለበት እያንዳንዱ አካልም ለህጋዊ ተጠያቂነት ስላለበት ማለት በጣም ጥሩ ወደዚህን ለማጠቃለል ከእርሶ ካሉበት ቢሮ አካባቢ አንድ ይህን ጉዳይ የሚከታተል ሰው ሲነግረኝ ምን አለ የዚሁ የተቋሙ ሰራተኛ ታክሲዎች የሚከፍሉት የአመት ግብር አለ እነዚህ ራይዶች ደግሞ በየቀኑ በሚያገኙት ነገር ለመንግስት ገቢ የሚያደርጉት ነገር አለ ከጥቅም ማኳያ አለው ጥቅም ሰራ እንደገና ደግሞ ምናልባት አሁን ህግና ስርዓቱ መጠበቅ አለበት አንድ ነገር ነው ሰማበረታታትም ሌላ ነገር ነው ግን ጥያቄው ይሄ ወዳጅ ሲናገር ይሰማውቲን ምናልባት መንግስት የራሱን ሳይቆጣጠር ስለምን እንደዚህ አይነት ጉዳዮችን ለማቃለል ይገባል የጥቅም ብቻ አይደለም ምናልባት አስፍተን ብናየው አንደኛ ከትራፊክም አንፃር ከፍተኛ ችግርም አለ ያንዳንዱ ሰው በአንድ መኪና ይሄድና 101 ባስ አመተ 100 መኪና ይሄድ ከከባቢ አየር አንፃር ከአደጋም አንፃር ምን አይነት መኪኖች ስታንዳርዱን ማልጠበቁ መኪኖች ነው ይሄድ ያለ ነው ብዙ ማንሳትና ኢቭን ጀርባ ሚደ ከሶፍትዌሩም ከምንነቱ ማንፃር ማንሳት ያለብን ነገር እዚህ ጋር ግን የሚበቃው ነገር ምንድነው ማንንም ተቋም የትራንስፖርት ስርዓቱን ሲገባ እየፈጠረን ያለነው ስርዓት አለ ከነበረው ችግር ወጥተን የተሻለ ነገር ለመግባትና ከቴክኖሎጂም ጋር ተያይዞ የሚነሱት ቴክኖሎጂውን ለመጠቀም ቴክኖሎጂውን እንዲጀመርም ቅድሚያ የሰጠው የመንገድና ትራንስፖርት ቢሮ ነው ቴክኖሎጂ መግባት አለበት መመሪያው ላይ አስገዳጅ መሆን አለበት እነሱ ያመጡትን ቴክኖሎጂ ግን እናንተ ልትጠቀሙን በታስባላችሁ የሚባል ማሉባልታ ሰምተናል ቢሮ እንደ ቢሮ ራሱ ቴክኖሎጂ አያለማም መጠቀም ያለባችሁ ምናልባት ቢሮ ውስጥ የሚሰሩ አንዳንድ መረዳት ያለ እነሱስ መረዳት ያለባችሁ ነገር ምንድነው ወይም ግልጽ እንዲሆን ምክንያቱም ይሄ ብዙ ህብረተሰብ የሚሰማው ስለሆነ ቢሮ በራሱ ያለማ አይደለም ማለት ግለሰቦች ህብረት ግለሰቦች ናቸው እነዚህ ግለሰቦች እንዲያለሙ ፍቃድ ሰጠናል እንዲያለሙ ፍቃድ ማለት እኛ የሰጠነው ላደረጃናቸው የሜትር ታክሲ ማህበራቶች ነው እነሱ ደግሞ በራሳቸው አቅም መፍጠር ስላልቻሉ ፍቃድ የተሰጠው ምንድነው ይሄ ሙያ ካላቸው ጋር ተቀናጅተው የሚዋሉት ላላቸው እኮ እነዛ ውስጥ ምን ያይመለከ እኛ ምን ቆጣጣረው ማንን ነው ይሄንኛውን አካል ነው ስለዚህ ቢሮ አሁን ባለበት ደረጃ እነዚህ ግል ባለሀብቶች ራሳቸው ዳ በቀጣይ ስንሄድ ግን የሌሎች ሀገሮችን ተመክሮዎች አሉኩ እነ ዱባይን ብናይ ሜትር ታክሲውን ራሱ ትራንስፖርት ባለስልጣን የሚባል እሱ ነው ታክሲዎቹን በጨረታ ይወስዳል ከዛ በኋላ ስምሪት ይሰጣል ምን የሚሰጥ ወደዛ ደረጃ ላይ አይደለም ያለነው አሁን ባለነው ደረጃ እኛ ማልማቱ ላይ ስላልሆነ ባለሀብቱ ግን በሚመቸው መልኩ አልምቶ የተሻለ አገልግሎት እንዲሰጥ ይሄን ሁሉ ነፃነት ሰጠን እየሰራን ያለንበት ሂደት አለ ከታይ ግን ያሻሻልን ምን ነው ጥሩ ነው አድማጮች ያነሱትን ጥያቄ ነው እኛ ያመጣ ነው ምናልባት ለዚህ ሊከራከሩ የሚችሉት ጉዳዩ ባለቤቶች ናቸው ባጠገባችን ስለሌሉ አሁን በዚህ ጉዳይ ላይ ብዙ አንገፋበትም ሌሎች ጥያቄዎች አሉ አይደል አሁን በጣም በርካታ ጥያቄዎች አሉ የኔ ጥያቄዎች አብዛኛው የሚያተኩሩት የታክሲ አስከርካሪዎች ካነሷቸው ጥያቄዎች አድማጭ ተቀበልካቸው አድማጭ ተቀበልካቸው ናቸው የመጀመሪያው ለታክሲ ማቆሚያ የተሰራ ነገር የለም እንድነው የሚሉት የታክሲ አሽከርካሪዎች ብዙ ጊዜ የትራንስፖርት ተጠቃሚው ላይ ያተኩራል ቢሮአቹ የኛ መብትና ፍላጎት ላይ ብዙ ችላ እንባላለን ከዚህ ውስጥ ለምሳሌ የብዙ ችግሮቻችን መነሻ የተመቻቸ የታክሲ ማቆሚያ ስፍራ ማጣታችን ነው እነዚህ ሁሉ ጊዜ ከትራንስፖርት ባለስልጣን ጋር ከትራፊኩ ጋር ከነዋሪ ከተጠቃሚው ጋር የሚያጋጨን ነጥብ ነው የሚል ነገር አንስተዋል አንደኛው ይሄ ነው ሌላው ከታክሲ ሹፌር እና ከትራንስፖርት ተቆጣጣሪዎች መካከል ያለውን ችግር ያነሱ አድማጮቻችን ምንድነው የሚሉት የታክሲ ሹፌሩንና የትራንስፖርት ተቆጣጣሪውን የሚያግባባ ወጥ የሆነ ህግ የለም
ምክንያቱም ብዙ ጊዜ የምንቀጣው ብዙ ጊዜ አለመግባባቶች የሚፈጠሩት በተቆጣጣሪው አስተሳሰብ ነው እንጂ በህግ አይደለም። ብዙ ጊዜ ምክንያትና ራሳችንን መከላከል የሚያስችለን ለኛ የተመቻቸ ነገር የለም የሚል ነው። እስቲ አንድ ይመለሱና ከተላለክ። እሺ ምናልባት ከአቶ መኮንንና ከአድማጮች ካነሳቸው ነገሮች አንፃር ቅድም ሳነሳ የነበረው አንዱ ችግር ምንድነው? የትራንስፖርት መሰረተ ልማት ችግሮች በከፍተኛ ደረጃዎች አሉ ነውና እንደውም ለከባስ ይልቃውን ለታክሲዎች አሉ። ለምሳሌ መገናኛ ተርሚናል ስናነሳ መገናኛ ተርሚናል ውስጥ አውቶቡስ አይቆምም። ለታችኛው ውስጥ ለታክሲና ለሃይገሮች ነው። ጦር ኃይሎችን አይታችሁት ከሆነ የጦር ኃይሎች ተርሚናል ጋር ተያይዞ ጦር ኃይሎች ተርሚናል ነው ለታክሲዎች ነው አገልግሎት እየሰጠ ያለው። አየር ጤናም ያሉን ነው ምነግራቸው። እነዚህ ተርሚናሎች አሉ፣ ማቆሚያ ቦታዎች ነው። ትክክል ነው ችግሩ። ከነዚህ ጋር ተያይዞ ታክሲዎች ለምሳሌ ገባ ብለው የሚያቆሙበት ፊት ለፊትም ሲቆሙ የትራፊክ አደጋ ችግሮች ነው እና ብዙ ተርሚናሎች ለይተናል። በሂደት እያለቁ እየተሰሩ የሚሄዱበት አግባብ ነው ያለው እና የተነሳው ጥያቄ አለ። ግን አሁን ባለው ደረጃ ለታክሲዎች መቆሚያ ዋና የሚያስፈልገው መነሻና መድረሻ ነው። ከዛ ውጭ ደግሞ በየመስመሩ ከሚያቆሙ ዳር እየገቡ እንዲያቆሙ ከማድረግ አንጻር የሰራናቸውም ነገሮች አሉ። ለምሳሌ እዚህ ስቴዲየም ፊት ለፊት ስናይ መንገድ ላይ አይደለም የሚቆመው፣ ወደ ውስጥ ገብቶ ነው ታክሲዎች እንዲያቆሙ የተደረጉትና ያው ካለው ከመሰረተ ልማትም ችግሮች አንጻር የለየናቸውን ቦታዎች አሉ። ቦታዎች ሲገኝ በዛ ደረጃ ላይ የምናስተካክልበት አግባብ ያለበት ሁኔታ ነው ያለው። ሁለተኛ ምናልባት ከዚህ ከቁጥጥር ስራ ጋር ተያይዞ አንድ አካል ወደ ቁጥጥር ሲገባ ህግ ሳይዝ አይገባም ወይም መመሪያ ሳይዝ አይገባም እና መመሪያዎች የሉም በዘፈቀደ ነው የሚለው። ምናልባት እቺ ሀሳብ ብትስተካከል እና ምናልባት የምንቀጣውን ነገር አናቆምም በደንብ የሚል ነገሮች ካሉ የግንዛቤ ማስጨበጫ ነው ብለን በተለያዩ ወቅቶች ይህንን ማድረግ እንዳለብን ብንወስደው። ምክንያቱም ምንድን ነው አጠቃላይ ትራንስፖርት የዲሲፕሊን አፈጻጸም መመሪያ የሚለን አለ። ከባስ ጀምሮ እስከ ትንሽየው ሜትር ታክሲ ድረስ ምን ሲያጠፋ ምንድን ነው የሚቀጣው የሚል የተቀመጡ ነገሮች አሉና ከዚህ ከትራንስፖርት በተለይ ከታክሲው ጋር ተያይዞ ያው ከፍተኛ ቁጥር ባለፈው አመት ከ27000 በላይ ቅጣቶች ቀጥተናል። ብዙ ጊዜ ምንድን ነው የኛ የአጠቃላይ ገበያ ስርዓቱ ራሱ ለዚህ ነገሮች የሚዳርጉ ናቸው። ምክንያቱም አንድ ታክሲ ገዝቼ እኔ ባለ ሀብቱኝ ለሹፌር ስሰጥ በቀን የሆነ ብር ታመጣለ ከዛ ብር በላይ እንደሚወስድ እንደዚህ አይነት ነገሮች ነው ያሉት። ወራዊ ያሉት ነገሮች በጣም አናሳ ናቸው እና ይሄ በመሆኑ የተነሳ ብዙ ጊዜ በዚህ ብሰራ ይሄን ያላተርፋለው የሚል ስሜት ስለሌለ ህብረተሰቡን ከእንትን በላይ ማስከፈል፣ ለምሳሌ ከታሪፍ በላይ ማስከፈል ናቸው ብዙ ቅጣቶች። ሁለተኛ ከመስመር ውጭ መሄድ፣ ሶስተኛ ታፔላ ሳይሰቅሉ መሄድ፣ እነዚህ አሉና ይሄ ሂደት አለ። ምንድን ነው የራሱ የሆነ የዲሲፕሊን አፈጻጸም መመሪያ አለን። ያ መመሪያ ደግሞ በፓምፕሌት በምን በተለያዩ ነገሮች ሰጥተናል። በየጊዜው ማሳየት አለብን። ምክንያቱም በየጊዜው የሚገባ ሹፌር ስላለ ማሳወቅ አለብን። ትክክል ነው፣ ያንን እናደርጋለን። ሁለተኛ ምንድን ነው ከዚህ ጋር ተያይዞ ከእኛ ቁጥጥሮች ጋር የተያያዘው ነገር ምንድን ነው? አጠቃላይ እንደ ከተማ ወደ አሁን 382 አካባቢ ተቆጣጣሪዎች አሉ። በሁለት ሺፍት በ14 ሰዓት ነው ስራዎች የምንሰራው እና ከእነዚህ ቁጥጥሮች ጋር ቅድም ሲነሳም ስለነበር ነው የመግባባት ምን የማለት ሂደቶች አሉ፣ ምን የሚሉ ነገሮች አሉ እና ያው በሰው ስሰራ ብዙ ጊዜ የሚፈጠሩ ነገሮች ናቸው ሰውኛ ከሆነ። ይህን ችግር ግን ከመቅረፍ አንጻር 163 አካባቢ ተርሚናሎች ናቸው የኛ ቁጥጥሮች የሚሰሩት። ጠዋት ይወጣሉ ለ12 ሩብ ጉዳይ፣ እስከ 7 ሰዓት አንድ ግሩፕ ይሰራል፣ ከ7 ሰዓት በኋላ ደግሞ እስከ ማታ 2 ሰዓት ይሰራል። ያ ነው ያለን እና ይሄ እንዳይላመዱ ከማድረግ አንጻር አንደኛ እነዚህ አይነት ችግሮች ሁሉም አለበት ማለት አይደለም። ፀሐይ እየበላው በጣም ከፍተኛ ደረጃ የሚሰሩበት አግባብ አለ። እንደዚህ አይነት ነገሮች እንዳይፈጠሩ እኛ በሳምንት ሁሉ ተቆጣጣሪዎችን ሽፍት እናደርጋለን፣ ከአንዱ መስመር ወደ ሌላ እንደዚህ የሚደረግበት ሂደት አለና ይህንን የሚፈታው ግን ያው በሰው ኃይል የምታደርገው ነገር እንከናለው ወደ ቴክኖሎጂ መግባት ነው። እሱን ደግሞ ከሳይንስና ቴክኖሎጂ ጋር በመሆን አንድ አጠቃላይ ቁጥጥር ስርዓቱን የተሻለ ለማድረግ አንጻር ስራዎች እየተሰሩ ያሉበት ግን ሲሰሩ አሁን ብዙ ጊዜ የሚሉት ድሮ 3 ዲጂት የነበረው ስልክ ቁጥር ነበር፣ ለምሳሌ 888 አለ። አሁን አክቲቭ አይደለም የሚል የአድማጭ አስተያየት አለ። እንየው 888 ያው አክቲቭ ሳይሆን ምንድን ነው በዙር ነው የሚገባው። ለምሳሌ ደውለ 888 ማንን እናገናኝ የሚል ይመጣል። ከዛ በፌዴራል ነው እኛ እነዚህ ነገሮች ስላሉት እሱን ወደ እኛ ለማምጣት ኢቨን መቀመጫቸው እዛው ትራንስፖርት ላይ የሚቀመጡት አሁን ራሱ ሌላ እዛው የተቀመጠበት ቦታ ነው እና ሱሱ ችግሮችን አስተ ከዛ ውጭ ግን ምንድን ነው ያደረግ ነው እያንዳንዱ ታሪፍ አለ። ታሪፍ ስንሰጥ
ስልክ ማንንም ማግኘት እንዳለባቸው ለብረተሰቡ የሰጠነው ስልክ አለ። የያንዳንዱ ቅርንጫፍ ይሄ ትራንስፖርት ቁጥጥሩን የተሻለ ከማድረግ አንፃር 10 ቅርንጫፍ ጽፈት ቤቶች ፈጥረናል። እንደ ትራንስፖርት ባለስልጣን በ10ም ክፍለ ከተማ 10 ቅርንጫፍ አለ። ህብረተሰቡ በቀላሉ ማግኘት እንዲችል ስልኮችንም ማግኘት እንዲችል የተደረጉበት አግባብ ስላለ ይሄ በዛ ደረጃ ላይ ነው ያለውና እነዚህ ነገሮች የሚስተካከሉ ናቸው ወስደን እናስተካክላለን። ሌላው በታክሲ ሹፌሮችና በታክሲ ተቆጣጣሪዎች እነዚህ ተራ አስከባሪዎች በሚባሉ መካከል ስላለ ጉዳይ የተነሳ ነው። እንግዲህ የታክሲ ሹፌሮች በታክሲ ተራ ማስከበር አገልግሎት በጣም ከፍተኛ ገንዘብ ይሰበሰባል፣ በሚሊዮን የሚቆጠር ገንዘብ ይሰበሰባል የሚል መረጃ ነው የሰጡን እና በስምሪት ታክሲ ታክሲ ተራ ማስከበሩ በከተማ ውስጥ ባሉ ማለት ነው። እነዚህ ተራ አስከባሪዎች አድማጮቻችን እንዳሉት በጣም ጡንቸኞች ናቸው። ብዙ ጊዜ በህግ ሳይሆን በጉልበት የማስከበር ስርዓት ነው። ብዙ ጊዜ ሴቶች የሉበትም እዛ ውስጥ። ስራው በአብዛኛው በአካል ጉዳተኞችም ሊሰራ ይችላል፣ ግን ትልቅ አቅም ባላቸው ሰዎች ነው ስራው እየተከናወነ ያለው እና ይህንን በመቆጣጠር ረገድ በጣም ችግር አለ። እንግዲህ እዚህ ላይ ሊነሳ የሚችለው የአድማጮች ጥያቄ ጠቅለል ሲል በተራ አስጠባቂዎች በኩል ያለው በአግባቡ ስራቸውን ይሰሩታል ወይ? ከዛሬው ርዕሰ ጉዳያችን ጋር ለማያያዝ ይሰሩታል ወይ? የምናያቸው ችግሮች አሉ። ለምሳሌ እዚህ አዲሱ ገበያ ጋር አንድ ሰው ከፒያሳ ተነስቶ አዲሱ እዚህ ድልበር ድረስ ነው ታሪፍ የሚወጣለት መንገዱ፣ ግን ከአዲሱ ገበያ አላልፍም ይላል፣ ከቶታል አላልፍም ይላል። ድጋሚ ነው ከቶታል የሚለው ማለት ነው። ከዛ ከቶታል ወይም ደግሞ ከዚህ ከድልበር ጋር ደግሞ ሌላ ታክሲ ይያዛል ወደዚህ ለመምጣት እና ተራ አስጠባቂዎች ያሉት ጫፍ ላይ ነው። ታክሲዎቹ ሲሄዱ ሰው ነው የሚቀበሉት። እርግጠኛ ነኝ እየሰሙን ነው። ይሄ ነገር ሀቅ ነው እና በዚህ አይነት ረገድ እንደዚህ ውስብስብ ያለ ያልጠራ ነገር ይታያል። ትራንስፖርት በመጠበቅ ረገድ እሱንስ በተመለከተ አጭር ርቀት ራሱ አጭር ርቀት አንጭንም ቁጥጥራችሁ እዛ ቆሞ ማስጫን አለበት ተራ የሚያስከብር ከሆነ የሚከፈለው ለዛም ይመስለናል። እናንተ ቁጥጥሩ ላይ እንዴት ናችሁ? እዚህ ላይ ያያችሁት ነገር አለ ወይስ ወደፊት የምታዩት ነገር አለ? እሺ፣ ያው ይሄ ተገቢ ጥያቄ ነው። ምናልባት ከኛ ቁጥጥር ጋር ጀምርና ወደ ተራ አስከባሪው የተለያዩ ሁለቱ የተለያዩ ስራ ስለሚሰሩ ማለት ከቁጥጥሩ ጋር ተያይዞ ቀደም እንዳነሳሁት ነው። ያው የቁጥጥር ስራ ውስጥ የገባ ነው። ተገደን ነው ለማለት ምን ለማለት ፈልጌ ነው፣ እጥረቱ ስላለ ያንን እጥረት በአግባቡ ለማገናኘት ህብረተሰቡም በአግባቡ ስራውን እየሰራ እንዲሄድ ለማድረግ ነው እና አሁንም በሰው ነው እየተቆጣጠረን ያለ ነው። ከዚህ ነገር እንዴት ነው የምንወጣው፣ ከቁጥቁጥ ነገር እንዴት ነው የምንወጣው የሚለውን ስናይ ወደ ማስ ትራንስፖርት ወይም ወደ ብዙሀን ትራንስፖርት መሄዱ ነው። ለምሳሌ ከሜክሲኮ ጀሞ መስመር በአውቶቢስ ብቻ ወደ 178 ታክሲዎች ነበሩ የሚሰሩት። እሱን አውጥተን አውቶቢስ ብቻ መስመር አድርገነዋል። እዛ መስመር ላይ አሁን ከታሪፍ በላይ ና የለም ክፍያ ቁጥጥር አንቆጣጠርም። በቃ ባሶቹ በሰዓታቸው ይመጣሉ፣ በሰዓታቸው ይሄዳሉ። እነዛ እንዳይሄዱ ተደርጓል። አውጥተናል ማለት በሽክርክሪት ፕሮግራም አለን። በየሶስት ወሩ ሽክርክሪት ስንሰራ 406 መስመር አለን ብለናል። እነዚህ መስመሮች ምንድን ነው የምናደርገው? አላስፈላጊ የሆኑትን ወይም በባስ የሚሸፈኑትን ወይም ታክሲ የማያስፈልግባቸው መስመሮች እያጠፍን እዛ መስመር ላይ የሚኖሩ ታክሲዎቹን ደግሞ ሌሎቹ መስመሮች ላይ እያደረግን እዛው እንዲሰሩ የምናደርግ። ምክንያቱም ቅድም እንዳነሳሁት ነው አቅርቦቱና ፍላጎቱ ስላልተጣጣመ አሁንም ከፍተኛ የህዝብ ፍላጎት አለ የትራንስፖርትና ችግር አይደለም በአሁኑ ሰዓትና አንደኛ ከዚህ ከቁጥጥር ስራ ጋር ወደ ብዙሀን ትራንስፖርት መሄድ ዋነኛው ነው። ሁለተኛ የህብረተሰቡ የአገልጋይነት ስሜትም ሊኖረን ይገባል። ታክሲ ሹፌርም ሆነ ምንም ሆነ የሚያገለግለው ወንድሙ ነው እህቱ ነው፣ ዛሬ የሚያንገላታው እሱም እንትን ነው እና እዛ ላይ መስራት አለብን። ያንን በስርዓቱ ልንሰራ ይገባል። በሶስተኛ ደረጃ ደግሞ ህብረተሰቡ ነው። እኔ የምጠቃው እኔ ከሆንኩኝ አንዳንድ ጊዜ እኛ የሚደርሰን ቁጥጥር ስለሌለ እዛ ቦታ ላይ እንደዚህ ሆነን ሲኖሩ እነሱ ይሰራሉ የሚል ነገር አለ። የእኛ ቁጥጥርም ሲኖር አንዳንድ ጊዜ ታክሲዎች ወደዛ ቦታ የማይደርሱበት አግባብ ነው ያለው። ቁጥጥሮች ውስጥ ሄዱ እስቲመች ተደብቀው ጠብቀው ከፌ ማድረግ እንደዚህ ያለ እና ተጎጂ ህብረተሰቡ ስለሆነ ህብረተሰቡን ቅድም ባነሳ ነው መስመሮች አሉ ቅጣት እናደርጋለን። እኛ የማስተማሪያ ወይም አስተማሪ ነው። በነገራችን ላይ ቅጣቱን ከፍተኛ ነው። ምናልባት ብዙ ኮምፕሌኖችም ያሉበት ነው። እስከ 1000 ብር ድረስ ነው የምንቀጣው ከታሪፍ በላይ ካስከፈለ። ግን ድንገት ስትመጡ ነው ያንን ቅጣት የምትቀጥሉ እዛ ቦታዎች ላይ ያሉ እዚህ ቦታ ላይ አሁን ለምሳሌ የለም
እኔ ሌላ ቦታ አልሄድኩኝም አክሱ ገበያ አለው አንሳር ተቆጣጣሪዎች አንሳር ቀደም እንዳልኩት ነው ወደ 406 መስመር አለ 100 ምናምኑ ነው ያሟላ ነው 165 አካባቢ መነሻ ላይ ነው በብዛት እናተኩረው እና ብዙ ያሉት ሂደቶች ላይ ነው እናተኩረውና የሚተረሰው በዚህ ጉዳይ እንዴት ራሱን ይከላከላል ምን ራሱን እንዲከላከል የሚያደርግ መከላከያ ለምሳሌ መከላከያዎች ዋስትና እኮ የለው አስቀምጣናል ለምሳሌ ታሪፉን በየታክሲዎች ላይ እንዲለጠፉ አድርገናል ታክሲ ማለት የታሪፉ ጥያቄ አይደለም የታሪፉን በዚህ ሊቀረፍ ይችላል ግን ቦታ ለምሳሌ እኮ ያመጣውቲን ለዛ ነው ከፒያሳ ዲሊቨሪ የሚላ አንበበ እና ነበር ስለዚህ በዛ መሄድ አለበት አለደም ካለ መክሰስ ይቻላል ለትራፊክ ፖሊስ መጠየቅ ይቻላል ለኛ ብቻ አይደለም ማህበራዊ ጉዳይ የሚያከናውናቸው ስራዎች አሉ እንደዚህ ከመካሰስ እዛ ቦታ ላይ ለምን ስምሪት አታስቀምጡ አው ግን በእያንዳንዱ ቦታ ላይ ተቆጣጣሪ ማስቀመጥም አስቸጋሪ ነው ለምን ተቆጣጣሪ አሁን እኮ ችግሩ በየቦታው አይደለም አቶ መተኮ በየቦታው ከሆነ የሚያስፈልገው ነው የሰው ኃይል አስቀምጦ ቁጥጥሩን ማከናወን አይቻልም አሁን ግርማ እንዳለው ነው አሁን ያነሳው ምሳሌ አሁን እርሶ ከዚህ ሲወጡ ላይውት ይችላል ታክሲ ተቆጣጣሪዎቹ ልክ ድልበር ጋር ቆመው የሚወርደውን ታክሲ እና የሚወጣውን ታክሲ ሲቀበሉ ይታያል ነው እሱ ተራ አስቀባ እንለያልኩ ስለዛ ነው አሁን ተራ ታክሲ ቁጥጥር ላይ ሄደናል በዚህ ደረጃ ቁጥጥሮቹም እዚህ አይመጡ ይሄም ያዋቸዋል ሲመላለሱ ማንም ሰው ማየት ይችላል እዚህ አካባቢ ደርሶ አያቁም ይሄ ነው መዞሪያው እዚህ ድልበር ጋር ነው ይሄ ላብነት ነው እንጂ እኛ ሸገር ጋር ነው ሸገር ጋር የለውም ብዙዎች ጋር አለ ለማለት በቀጣይም የሚታየውና ግን የቁጥጥር ስርዓቱ ዋነኛው አላማውና ከዚህ ነገር እንዴት ነው መውጣት የምንችለው እነዚህ ናቸው በጣም ጥሩ ዋው ችግሮች እንዳሉ ከተማ መልክ ነው ወዴት ነው መፍቴዎቹ ግን ያነሳናቸው ወደ ብዙሃን እንሄዳለን ስንል ህዝብ በብዛት ማመላለስ ብቻ ማከለ አድርገን አይደለም እነዚህ ምናነሳቸውንም ችግሮች እየፈታን ህብረተሰቡም ተጠቃሚ የሆነ የሚሄድበት አግባብ ነው ያለው ሁለተኛው ከዚህ ከተራስ ከባሪዎች ጋር ተያይዞ የተነሳው ነገር ያው በከተማችን ላይ ወደ 2500 በላይ ተራስ ከባሪዎች አሉ እነዚህ ተራስ ከባሪዎቹ ያው ከቆይቷል ከ2000 እንደዚህ ጀምሮ እየተደራጁ የመጡበት አግባብ ነው የነበረውና አሁን ባለው ደረጃ ላይ ያሉት ተራስ ከባሪዎች እንዳጠቃላይ ስናይ ያው ህብረተሰቡን አገልግሎት የሚሰጡ በስርዓቱ የሚያገለግሉ ሰዎችን በስርዓቱ መነሻው ምንድነው አሰልፈው ምን የሚያደርጉ አሉ። በዛው ልክ ደግሞ ገንዘብ ብቻ መቀበል ስራቸው ያደረጓሉ። ምንም ተጨማሪ ሴንስ ሳይጨመር ሰው ተሰለፍ ብትለው ይሰለፋል። ጻይ የመታቸው የሚሰሩ አሉ። አሚሰሩ በጣም ማለት ሁሉም ነገር ፋራ እንትን አይደል አንዴ ሁሉም እንዲናቸው ብለን ምን ያየው ነው ለሰው በጣም ሴቶችን ቅድሚያ የሚሰጡ አሉ። ጻናት እንዲቀድሙ ማለት ይሄ መመሪያም ተላልፎ ነው በየቦታው ላይ ሜክሲኮ ለምሳሌኛ ካየናቸውና እንናገርና ሌሎች በየቦታው ስላሉ ቢመሰገር ሜክሲኮ አለ ቄራ አለ የትም መስመር ላይ ምንድነው የተደረገው ተማሪዎችና እነዚህ አቅመ ደካሞች ቅድሚያ እንዳገኙ የሚደረግበት አግባብ ነው ያለው ተማሪዎች እንዲያደርጉ ኢቭን እኛን ቁጥጥሮች ባሉበት አካባቢዎች ላይ ያንን እንደ ቅድሚያ እንዲሰጥ የታሰበ የተደረገበት የተማሪዎቹ ጉዳይ ግን እንዲያው ተፈፋር ግራይ ለማለት የፈለኩት የራሳቸው ትራንስፖርት አላቸው ርዕሰ ጉዳዩም ሌላ ነው ተማሪ ንቁ ሆኖ በሰዓት እንዲደርስ መንግስትም ህብረተሰብም ቤተሰብም ሊያግዝ ሲገባ ሁለት ሰዓት ተማሪ ተነስቶ ትራንስፖርት ታክሲ እንደልቡ እንደያዘው ተገቢ አይደለም ይሄን አናንሳው ከርሶ ጉዳይ ጋር ስለማያያዝ ግን ይያዛል እናንሳውና ምክንያት ጎደለው ተማሪ ገብቶኛል ምክንያቱም እንደነው ለምሳሌ እንደ መንግስት ያው 100 የተማሪ ሰርቪስ ባሶች አስገብተን አገልግሎት እንዲሰጡ የተደረገበት አግባብ ነው ያለው ወደ 75 አካባቢ መስመሮች 3500 ተማሪዎች አገልግሎት እያገኙ ያሉበት አግባብ ነው ያለው አሁን ያመጣነው 100 ይበዛል ያንሳል የሚለውን ነገር አፈጻጸማችንን ይያያል ጥናትም እየተደረገ ነው እነዚህ ተማሪ ሰርቪሶች ያላቸው ተቀባይነት ምንድነው አይ የኛ ጥያቄ ተሰ አይደለም ሌላ ጊዜ እንመለስበት የኔ ጥያቄ ተማሪ ለተማሪ ሰርቪስ መንግስት ይያቀርባል አይደለም የኔ ጥያቄ ጧት ከርሶ አይመልሱት ያልኩት ለዛ ነው ለግንዛቤ ያህል ነው ወላጆች ለስበት ይገባል ያልኩት ይሄ ጧት መንሳት ተነስተው ተማሪዎች ወደ ትምህርት ቤታቸው በነቃት መሄድ አለባቸው ከሁለት ሰዓት በኋላ ለተነሳ ተማሪ ቅድሚያ ሰጠው እየተባለ ተማሪውን ማስነት ነው የሚለው እሱን እንለፈውና ወደ ብዙሃኑ ጋር እንሂድ ቀድም ከሜክሲኮ እስከ ጀሞ የተሰመረ መስመር አይተናል አገልግሎት ግን እየሰጠ አይደለም ምክንያቱም ሌሎች መኪኖች እየገቡበት ከተራስ ከባሮች ጋር ሊጨርስና ይርንበት ያለ ነገር ስላለ የሚቋጭም ነገር ካልሆነ መከተሉ ነው የሚሻለው ተማሪ ጋር ተያይዞ ብቻ አይደለም ያው ህብረተሰቡ ሁሉም በኩል ሰዓት ለምንድን ነው የሚወጣው የሚለውን መታየት ያለበትም ነው ምክንያቱም አንደኛ በሰዓቱ ትራንስፖርት ስለማያገኝ ይሁን ይችላል ለምሳሌ 4 ሰዓት ቀጠሮ ያለው ሰው 2 ሰዓት የሚወጣው በአግባቡ ባስ የሚያገኝ 2 ተኩል ላይ እንደሚያገኝ 3 ሰዓት ላይ እንደሚያገኝ
ወይም ሶስተ ኩል ላይ እንደማይገኝ እርግጠኛ ከሆነ የሚወጣበት አግባብ ነው ያለውና ከዛ ጋር ተያይዞ ያ ሁሉም ሰው እኩል ሰዓት መውጣት የለበትም። ምንድነው የሚያያዙት ከትራፊክ ማኔጅመንትም ጋር ተያይዞ የሚያያዙ ጉዳዮች አሉ። ከመንገድ መዘጋጋት የምንወጣበት ባህላችን ሰዓታችን አሁን ለሊት ስትወጣና በየአምስት ደቂቃ ልዩነት የመንገድ መዘጋጋቱም የተለያየ ነውና ያንን ባህል ማዳበር ነው። ከተማሪ ጋር ያነሳሁት 2 ሰዓት ስለወጣ 3 ሰዓት ስለወጣ አይደለም። ተማሪ ትምህርት ቤት የሚሄድ ከሆነ ቅድሚያ ቢሰጠው፣ አቅመ ደካሞች ቅድሚያ ቢሰጣቸው፣ ይሄ አንደኛ የስብዕናችንም የስነ ምግባራችንም ሀሳብ ስለሆነ ያን ከማንሳት አንጻር ነው። ከተራ አስከባሪ ጋር ተያይዞ እንዳልኩት ችግሮች ይነሳሉ። በተለይ ከገንዘብ አሰባሰቡ ጋር ተያይዞ ማህበራት 3 ችግሮች ያነሱ ነበር። ለመነሻም እንዲሆን ቅድም ከማህበራት ጋር ተያይዞ ችግሮች ብዙ ጊዜ ህዝቡ ላይ ነው እንጂ እኛ አይደል። 3 ችግሮች ነው በዋናነት። አንደኛ የታሪፍ ችግር ነበር። ሁለተኛ ከኮድ 3ቶች ጋር እነዚህ ድጋፍ ሰጪዎች ታፔል ላይ ሰቅሉም የሚል ነበር፣ የብረት አልነበራቸውም የወረቀት። ሶስተኛው ጥያቄ ደግሞ የተራ አስከባሪዎች ነው። የታሪፉ ጥያቄ የህብረተሰቡ ማዕከል ባደረገ መልኩ ለመጀመሪያ ጊዜ ነው ከተማዋም ያንን ስትሰጥ የተፈታበት አግባብ ነው ያለው። ኮድ 3ቶች ወደ ብረት ታፔላ እንዲገቡ የተደረገበት ነው። ከተራ አስከባሪዎች ጋር ተያይዞ መመሪያዎች ዝግጅቶችን ጨርሰናል። አሁን ወደ ውይይት መግባት ነው። ግን ውይይቱ ምንድን ነው? እነዚህ ተራ አስከባሪዎች ሁል ጊዜ ተራ አስከባሪ ሆነው እንዲቀጥሉ አይደለም፣ በሂደት መውጣት አለባቸው። ሲደራጁ እና ትንሽ ችግር የነበረው ምንድን ነው? በየሁለት ዓመቱ እንዲወጡ ተብሎ የተደራጁበት አግባብ ነበር። በዛ መሰረት እየተፈጸመ አይደለም። ስቴክ ሆልደሩም የተለያየ ነው። ለምሳሌ ጥቃቅንና አነስተኛ ቢሮ እነሱን ያደራጃል። ካደራጀ በኋላ ትራንስፖርት ባለስልጣን ወይም ቢሮ እዚህም ተርሚናል ላይ የሚያስተባብር እፈልጋለሁ ሲል ነው የሚሰጠው። አሁን ግን ለእናንተ መረጃ እንዲሆናችሁ እነዚህ እስካሁን ድረስ እየመጡ የነበሩት ወይም ያሉትን ተራ አስከባሪዎች ይዘን በመመሪያው መሰረት አስተካክለን እነሱንም በሂደት እንዲወጡ የማድረግ ሂደት ነው። ከ2009 ጀምሮ አዲስ ተራ አስከባሪ አንቀበልም ብለን ለሁሉም ለሚመለከተው አካል ያደረግንበት ሂደት አለ። የከተማዋ የትራንስፖርት ችግር ግን ይሄ ብቻ ነው አይደለም። አሁን ተራ አስከባሪ ጋር ስፔሲፊክ ስለተነሳ አይ አንኳር የሆነ ጉዳይ ብዙ ጉዳዮች አሉ። ለምሳሌ የሸገር አውቶቡሶች የፐብሊክ ሰርቪስ አውቶቡሶች አገልግሎት ይሰጣሉ ከተባለ በኋላ ከተማ እያጣበቡ ነው ያሉት። በየቦታው ላይ እየቆሙ ይዘጋጋሉ። ይሄ ለምን አይቆጣጠርም ቢሮ? ከዛም ባሻገር ደግሞ በዚህ ቅድም ያሉት የብዙሃን ትራንስፖርት ላይ የግል በግል ተደራጅተውስ ገብተው መስራት ይቻላል ወይ? የትራንስፖርት ችግራችን ለማዘመን አሁን ችግሮቹን ነው ያነሳ ነው ለማዘመን በትክክል ቁልፍ ተብለው ምናልባት በመቶ ቀን እቅዳችሁ እናንተም በመቶ ቀን በሚባለው ነገር ላይ የተሰራ ስራ አለ ወይ? ዛሬ ያነሳናቸው ችግሮች ነው እና ሁሉንም ለመረጋገጥ ሞከርን እንጂ መፍትሄ የሚባል ስለዚህ መፍትሄዎች ላይ በአጭር ደቂቃ ውስጥ ለማድረግ አቅርቦቱና ፍላጎቱን ምክንያቱም እየሄድን ያለ ነው እናንተ በጠየቃችሁት አግባብ ስለነበር ነው። ከአቅርቦቱና ፍላጎት ጋር ተያይዞ ወደ 850 አውቶቢስ የገዛንበት ሂደት ነው ያለው። ግን በነገራችን ከነዚህ መካከል በርካታ የህዝብ ትራንስፖርት አውቶቢሶች ተበላሽተው የቆሙበት ቦታ አለ። ይህንን ያውቃሉ? እነዚህንና ሌሎችን ማጠቃለን አቶ ምትኩ ለምላሾች ብቻ ሳምንት በዚህ ሰዓት ብንቀጥል ጥሩ ይመስለኛል። ዋናው ግን የትራንስፖርት ችግሮችን ለመቅረፍ ምን እየተሰራ ነው የሚል ነው። ችግሮችን በተመለከተ አድማጮቻችንም ይናገራሉ። እርሶም ጥናት የተደረገበትን ነገር አቅርበው ቢሮ ማለቴ ነው ሊያቀርብልን ይችላል። ችግሮችን ለመቅረፍ መፍትሄዎችን ከህብረተሰቡ ምንስማ በሚለው ላይ እንስማማለን። በሚቀጥለውም ከማቅረብ አንጻር ያው እንዳነሳሁት ነው፣ አቅርቦቱን ከማሳደግ አንጻር የአውቶቡሶች ግዢ አሉ፣ የመሰረተ ልማት አንጻር የዴፖ ግንባታዎች አሉ፣ እንደዚሁም ወደ ቴክኖሎጂ ከመግባትም አንጻር ቢሮው እየሰራቸው ያሉ ሰፊ ነገሮች አሉ እና ምናልባት ማዕቀፍ ተደርጎ ስናወራ በሚጠየቁ ጥያቄዎች መነሻነት ስለነበር እነዚህ ጋር ተያይዞ በተለይ ቢሮ ምንድን ነው እየሰራ ያለው የሚለው ላይ አሁንም እያነሳ ነው። እነዚህ ጥያቄዎች ነው ሳምንት የምንወስደው፣ እርሶም ሊያዩቸው ይችላሉ። በዚህ ጉዳይ ላይ ብቻ ጊዜ ወስደን እንጠቀማለን ማለት ነው። የተወደዳችሁ አድማጮቻችን በአዲስ አበባ ትራንስፖርት ችግር ላይ ላነሳነው ውይይት እዚህ ጋር በዝናቸው የአዲስ አበባ መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ ምትኩ አስማረን በእናንተ በውድ አድማጮቻችን ስም ማመስገን እንፈልጋለን። እድሜ ይስጥልን። እሺ፣ እኔም አመሰግናለሁ። ሳምንት ከእሳቸው ጋር በዚሁ በተነሱ ጉዳዮች ላይ እንቀጥላለን። ባልደረባዬ መኮንን ወልዳረጋይም አብሮ የነበረ ይነቃቸው አራተና ደራርቱ ሰለሞን በቴክኒኩ ከኛ ጋር ነበሩ። ቀሪ እንግዲህ ሸገር ስፖርት ነው የሚጠብቃቸው። ከኛ ጋር ስለነበራችሁ በጣም እናመሰግናለን። ኢትዮጵያ ለዘላለም ትኑር።